ጤና ይስጥልኝ ክቡራትና ክቡራን፣ እንደምን ከረማችኋል? እንደምን ሰንብታችኋል? እንግዲህ እኛ ሶብ አሜሪካ አዲስ ፕሮግራም ይዘንላችሁ ሲልቨር ስፕሪንግ ሜሪላንድ ተገኝተናል። ዛሬ እንግዲህ ይዤላችሁ መጣሁ እንግዳ በጣም ብዙ ታሪክ ያላቸው እንግዲህ በተለይ ደግሞ እዚህ ሀገር ሲመጣ ምን ገጥሟችኋል፣ ብዙዎች ትምህርት የሚሆን ፕሮግራም ነው ይዘንላችሁ ይቀርባችሁ። እስከ ፕሮግራማችን ፍጻሜ ከቆያችሁ ብዙ ነገር ትማራላችሁ። እንዲሁም ደግሞ ቼቤ ሚዲያ ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ሁኑ። ወደ ውስጥ ገብተን ከእንግዳችን ጋር ያለን ቆይታ አብራችሁን ቆዩ። መልካም ሰላም ለዚህ ቤት። ሰላም ይርሚ፣ እንዴት ነሽ? እንዴት ነሽ? ሰላም ነሽ? እንኳን ደህና ቆየሽ። ሰላም ነው? ሰላም ነው? እንዴት ነው? እንዴት ነው? ሰላም ነው? ደስ ባ ቤታችሁ አማራ። እናመሰግናለን። ዋው! ግባ። ያለ መግባቴ ማይት ይቀራል። እንኳን በሰላም መጣ። በጣም የሚያምር ቤታችሁ። እናመሰግናለን። እንዴት ያ? እንዴት ናችሁ? እግዚአብሔር ይመስገን። ዋው! ተመልካቾች እንግዲህ በድጋሚ ስገባ እንዳያችሁት እንግዲህ እኛ ሰው ፕሮግራማችን እንዲሁም ደግሞ በተለያዩ ችግር ውስጥ ያሉ ኢትዮጵያውያን ማመተን ወደ መድረክ አመተን ህዝቡ እንዲያቀላቸው እንዲረዳላቸው ወይስ ደግሞ እንዲረዱ እንዲታገዙ የሚፈልጉትን መናቀርበት ቻናላችን ነው። ለዛሬ እንግዲህ እንዴት ነሽ? እግዚአብሔር ይመስገን ስለመጣችሁ እንዲሁም የፕሮግራማችሁ ተካፋይ እንደሆነ ስለመረጣችሁኝ ደስ ብሎኛል። አዎ እንግዲህ ስንሰማ ብዙ ታሪክ እንዳለሽ ብዙ ነገር እንዳሳለፍሽ በዚህም በኢትዮጵያም ለብዙዎች የሚያስተምር ታሪክ አለሽ ተብለን ነው የመጣነውና እሱን እንግዲህ ልንቋደስ ነው። በድጋሚ ስላገኘሽ ደስ ከውልደትሽ ከአካባቢ የመጣሽበት እስቲ ወደ ኋላ መለስ እንበልና እዚህ ከመግባታችን በፊት መጀመሪያ እስቲ ካመጣጣችን ወደ አምቦ አራዳ ሰፈር ልትመልሰኝ ነው? ያው እኔ ተወልጄ ያደግኩት ስሜ ያው ብርሃኔ ቤካ ገለቶ ነኝ። ተወልጄ ያደግኩት አምቦ ከተማ ልዩ ሰፈሩ አራዳ ኮልፌ የተማርኩት እዛው አካባቢ ባለው የመጀመሪያ ኤሌመንተሪ የአንደኛ ደረጃ ትምህርት ኦዶ ሊበን የመጀመሪያ ደረጃ ነው። ከኦዶ ሊበን እስከ 6 ተምሬ ከዛን ደግሞ አምቦ አጠቃላይ ሁለተኛ ደረጃ ከ7 እስከ 12 አምቦን ጨርሼ ወደ አዲስ አበባ ኮሌጅ ገባው። ከኮሌጅ ተመረጥኩኝ። ከዛን ሰሜን ኦሞ ዞን ሳውላ ለመጀመሪያ ጊዜ ስራ ዛኔ ሄድኩት። በምን ዘርፍ ነበር ተማርሽ? እኔ አካውንቲንግ ነው የተመረኩት። የእርዳታ ድርጅት ውስጥ ነበር ስራ የጀመርኩት። የመጀመሪያ ስራዬን 25 ዓመት ሞላሁ። ዋው! ሁንዴ ኦሮሞ ግራስ ሩት ኢኒሼቲቭ ይባላል። ለመጀመሪያ ጊዜ አካውንታንት ሆኜ ለሲሪያል ባንክ ፕሮጀክትን የተቀጠርኩት። ከሳውላ ልምዶ ስጄ ወደ ባሌ ሮቤ ሄድኩኝ። ባሌ ሮቤ የመጀመሪያውን የሁንዴን የሲሪያል ባንክ ብራንቹን ካቋቋሙት የአካውንቲንግ ሲስተሙንም ብራንቹንም ነኝ። ከዛም ደግሞ ወደ አዲስ አበባ ተመለስኩኝ። አዲስ አበባ ደግሞ ተመልሼ ሌላ እንዲሁ ማይክሮ ፋይናንስ የሚባል ወሳሳ ማይክሮ ፋይናንስ ሼር ካምፓኒ ይባላል። እሱንም የመጀመሪያ አካውንታንት ሆኜ ሲስተሙን ስታብሊሽ ያደረግኩት እኔ ነኝ። ወሳሳ ያለው ያው ከባሌ ወደ አዲስ አበባ ስመለስ ጓደኛዬ የአሁኑ ባለቤቴ በዛን ጊዜ ፍቅረኛዬ እሱ አዲስ አበባ ነበር የሚሰራው፣ ተራርቆ መኖር ከባድ ነው። ያውም በፍቅር እያለ ወጣት ሆነ እያለ ያው በዛን ሰዓት አየር መንገድ የኢትዮጵያ አየር መንገድ እሁድና ሐሙስ ይሰራ ነበር። ከስራ ሐሙስ ጠፍቼ ወደ አዲስ አበባ እሁድ እንደገና ወደ ባሌ እያልኩ ብቻ። አዲስ አበባ ነበር የሚታችሁ? እሱ አዎ የሚኖረው እሱ አዲስ አበባ ነው። እና ተገናኛችሁት? የተገናኘ ነው ባራዳ ቋንቋ ሲጣበሳችሁት? የጠበስኩት ነው የሚባለው። ጠበስኩት ነሽ? አዎ የጠበስኩት ኮሌጅ እያለሁ ነው። እሱ አምቦ ሃይ ስኩል አስተማሪ ነበር። ማትሪክ ሳልፍ ለአምቦ ሃይ ስኩል ከኮሜርስ ዲፓርትመንት የመጀመሪያዋ ነበርኩኝ። እሱ ደግሞ ከምዕራብ ሸዋ ዞን የመጀመሪያ ስኮላርሺፕ አግኝቶ ወደ ፊንላንድ እየሄደ ነው። ሶ የትምህርት ቤቱ አላምዳት ብሎ አደራ ሰጡት። ያው እሱ ወደ ትምህርት እስኪሄድ ድረስ ሊያላምደን ያው ይመጣል። ኮተቤ ነው የተማርኩት።
ሲመጣ ሲመላለስ ያው ዶርሚተሪ ያሉት ነው ምንም አይደለም ነው አው እንደሱ ሆነ በተለይ በጣም ባለውለታ ያለች የወሎ ልጅ ናት ክላስሜቴ እንዴ ምንሽ ካልሆነ ማን ይልጥበሰው አለች ለጥቀማ ለጥቀማ እሺ እንደዛ ሷ ስትል ደግሞ ሌላ የቢሾፍቱ የተለያዩ ሴቶች እንግዲህ ዶርሚተሪ ብዙ ነን አይደል ኮተም ያምራን ኮሌጅ አዎ ከዛን እነሱ ደግሞ እንዴት ያመልጥሻል እኔ መሰለ ሲሉኝ ታደሽ አቀራረባችን እንዴት ነው እሷስ ዋል መጣው በመሃል ደግሞ ሷደር አለበት አደራኔ ተባለው ከዛን እንዴት ነው ስለ ያው ሴቶች ተቃለ በተለይ ዶርሚተሪ ብዙ ስለ ፍቅር በጣም እናወራለን እንመካከራለን እንደምንም ብለን ወደ ቦያችን አስገባ ነው ናይስ ከዛን እሱ ለትምህርት ሄደ ሲመለስ ጠበቅኩት በመሃል ተጣፉ ነበር በመሃል በጓደኛው በኩል ነው ጓደኛው ዲስ አበባ ለስልክ አለ በዛ በእኛ ጊዜ ስልክ ሴልፎን የለም ዲን ኦፊስ ተጠርተህ ነው እና ያው ለሰላምታ በሱ በኩል ምንም የለም ደብዳቤ የለም በሱ በኩል የለም ችግር ያለው እኔ ጋር ነው እሱ ጋር ተጠረሰሰ ከዛ ሲመለስ በጉጉት ጠበቅኩኝ ያው አቀባበል በማድረግ ያ በደስታ አለ አይደል አንቺ ግን ስብሰለሰይ ነበር ሷ እኔ በጣም ወይ እሱን ተው ይሄ በተለይ ወንድ ልጅ ሳያቅ ሴት ልጅ ስታፈቅር በጣም መጥፎ ነው ምን ነበር አስቸጋሪው እንቅልፍ ማጣት ምግብ አለ መናገርስ እንዴ መናገር እኮ የለም ፍቅር ያለው መመን ነው እንጂ ሳታቅ ሁለተኛ ደግሞ የባህል አለ ሴት ልጅ በደፍራ ስለማትጠይቅ አፈቀርኩ ስለማትል ወንዱ ደሞ ባላሰበበት ሁኔታ ላይ በጣም ከባድ ነው ያው ግን ጓደኛውን ሎቢ በማረክ ነስተን ይማረና በዲፕሎማሲ ያው እንደዛ እየተባለ ያው ወደ በጥያቄ ወደ መስመር ቀስ ያደረግን ያው ሎቢም ተደርጓል ማለት ነው በጓደኛ በኩል ከዛሱም አይናለ አሰብበታለሁ ነው ያለው አለሱ ይያለ ሴቶች ነበር ሚሉት እሺ አይ ያልጠበቀው ነገር ስለሆነ ያው አስብበታለሁ አለ ሲታሰብ ያው በግርም በምንም ብቻ የኔ ስራ ነው ያሸነፈው አላስቀምጥ ለመዝናናት ሲወጡ ሄዳለሁ አብሬ ብዙን ጊዜ የራሴ ትጋት ነው ያው በጀሽ አስገባሽ አስገባው በመጨረሻ አስገባው ከዛም በኋላ እንደዛ የተገኘውን ፍቅር ደግሞ አሁን ደግሞ በስራ ርቄ ሄድኩ ወደ ባሌ ሮቤ መመላለስ በመኪና ሙሉ ቀን ነው ከባድ ነው ብቻ ይሄ የልጅነት ፍቅር ስራ ተራርቆ መኖር እንግዲህ በዚህ ላይ ደግሞ ወጣት ስትሆን የሄድክበት አካባቢ ቻሌንጅ አለ እነሱ ከወንዶች ቻሌንጅ አለ ከኢንቫይሮንመንቱ ቻሌንጅ አለ ያንን ቶሎ ተመልሼ ሙሉ ለሙሉ ለመሰብሰብ ተመለስኩ ስራትቼ ከባሌ ወደ አዲስ አበባ መጣ እሱ ጋር ቆይቼ ነው ስራ መፈለግ የጀመርኩት ማለት ነው ለፍቅር የተባለ መስዋዕትነት የተከፈለ አዎ በጣም በዛን እሱ ቀላል ከባድ የነበረው እኔ ዲቪ ደረሰኝ ያው በፍቅር ነው ያለ ነው በህጋዊ መንገድ አልተጋባንም ዲቪሲ ደርሰኝ መጥቼ ስነገረው ጣዩ ነው ያለው ያ ጣዩ አለ እሱ ውጪ መኖር አይፈልግም በጣም ነገር ይወዳል ጣዩ ስለኝ ትንሽ ያኔ እኮ በፍቅር ናችሁ ያልተጋባችሁም አልተጋባንም በፍቅር ነው ጣዩ ስለኝ በዚህ ጋር ደግሞ የመስሪያ ቤት ጓደኞቼ እንዴ እድል ተገኝቶ ነው ወይ አሁን በቃ ከሱና ከአሜሪካ መብረጠው ነው ያን ጊዜ ደግሞ አሜሪካን ጣ በጣም ብርቅ ነበር ብርቅ ነው ቢለመንም ቢያለ ከዛም ስንት አመት ምረት ነው 2001 አካባቢ የመጣ ነው 2003 ነው በዚያ በአሜሪካን በኢትዮጵያ 91 92 95 ነው የተጋባ ወደዚህ የመጣ ነው 93 92 93 አካባቢ በኢትዮጵያ ኦኬ ከዛን ዲቪውን አግኝቼ መልሼ እሱን ሞልቼ ላኩኝ ከመጣ በኋላ ሲመለስ ለኔ ብቻ ሲመጣ
እኔ ሱጣይ ብሏል ግን እኔ ደሞ ፕሮሰስ እያደረኩ ነው ለኔ ሲመጣ ኤምባሲ ገባሁ በቀጠሮይ ኤምባሲ ገባሁና የማፈቅረው ሰው አለ ጥየው መሄድ አልፈልግም እና ሴትዮዋ ምን ትረጅኛለሽ ነው ያልኳት በዚህ ጊዜ ስፖንሰርም አልተገኘም ሁለት ጥያቄ ይቀበል ሰው አዎ ሁለት ጥያቄ ያለኝ አልኳት ለኢንተርቪው ሄጄ ማለት ነው ምንድነው ጥያቄ ስትለኝ የማፈቅረው ሰው አለ ትቼ መሄድ አልፈልግም ስፖንሰርስ ካውና ላገኘሁም ሴት ናት ያጋጠመችኝ ባንቺ በኩል ለምትረጂኝ ነገር አልኳት እንዲያነ ጥያቄ ተጠይቀ ያለቅም በህይወት ያለች ወነት ነው ያ ሰሜዚንግ አለችና ኦኬ አለች እንዴት ነው የተጋባሹ የሜሪስ የጋብቻ ሰርቲፊኬት አለች ስትለኝ አይ እኔ አፍቅሬ ነኝ እኔ ነኝ እሱ ጋር የገባሁት አብሬ እንደምኖር ቤት ያካራዩ ሰዎች ያቃሉ የምንኖርበት ቀበሌ ያቃሉ ማህበረሰቡ ያቃል እሺ እንደሱ ከሆነ እኛ ምን ፈልገው የጋብቻ ወረቀት ይዘሽ እንድትመጪ ነው አለች ከዛን የጋብቻ ወረቀቱን ለማምጣት ለሞሰድ መዘጋጃ ሲሄድ መዘጋጃ ደግሞ ቀበሌ አብራቹ እንደምትኖሩ አስመስገባቹ አስመስከረሽ ይዘሽ ነው ያሉ ቀበሌ ሲሄድ ደግሞ እሱ ይምጣ ተባለ እሱ አይፈልግም አሜሪካ ለማምጣት ያው የቀበሌ እንግዲህ የኛ ሰው ስለማይጨክን እሱም ባያዩትም ሄዶ ባይፈርምላቸው ሰጥ አከራዮችን በጣም በዛን ሰዓት አመሰግናቸዋለሁ ጎረቤት ተባብሮ በቃ እናቃለን ባልና ሚስት ናቸው ብለው እነሱ ወይዘሮ አበበሽ ገዳ ይባላሉ አቶ በትሩ በጣም ነው ማመሰግናቸው እነሱ ናቸው ስራውን የሰሩት ቀበሌ ሄደው የምስክርነቱን ሁሉንም ጨርሰው እሱ ብቻ አይደለም ስታገቢ ሰርግ መታረጊ ከሆነ እኔን ይመድርሽ ብለው እነሱ ናቸው ይዳሩ ከናቴ ቤት አልወጣው ቃል አስገቡኝ ማለት ነው እና የአዲስ አበባ ሰው በተለይ ወይዘሮ አበበች ያው እናቴ ናት በጣም የተለየ ፍቅር ነው ያላቸው አሉ በጣም አዎ አመስግኛቸው በጣም ወይዘሮ አበበች ገዳ አቶ በትሩ በጣም በጣም ነው ማመሰግነው ቦሌ ወሎ ሰፈር ነው ያሉት አጋጣሚ እዛ ሰፈር ፈርሶ የነሱ ብቻ ነው የቀረው ሲሄድ 2019 ተመልሼ ቤታቸው ማግኘት በጣም አቅቶኝ ነበር አካባቢው ስለፈረሰ እና ሄጄ ሲሄድ በጣም ነው ማገኛቸው ጠይቃቸዋለሁ ያው ቤተሰቦቼ ናቸው ባለውለታዊ የቀበሌውን ባልና ሚስቱን ይዤ ሄድኩኝ በእነሱ ጥረት ከዛን ደግሞ መዘጋጃ ሲሄድ እነሱ እሱ መጥቶ ካልፈረመ አንሰጥም አሉ አሁን እንደገና ተለመነ በጣም ተለመነ እና ቃል የገባሁለት ምንድነው እሱ ውጪ ሀገር ስለአየ ስለተማረ እኔ አይቼ ለመመለስ ከኔ ጋር ሄዶ ልምዱን እሱ በውጪ ቀሰመውን አስተምሮኝ ልክ የኮሌጁን እንዳስተማረኝ ለመመለስ ነው ቃል ገብቼ የመጣሁት በዛ መሰረት ሄደ መጣልኝ ማለት ነው ያውም ቆይቶ በቀጠሮ ቀረ ተብሎ አጎቶቼ ደግሞ በዚህ ላይ እንዴት ሴት ልጅ ሳትሆን ወንድ ነው የታለ ቀረ እየተባለ መዘጋጃ ሌት ሆኖ መጣ ከዛን ደግሞ ጨርሼ ኤምባሲ ሲሄድ ፓስፖርቱን ይዘሽ ነው ያሉ ያንን ሰውስላ ተቀበሉ ኤምባሲ አሁን የሱን ፓስፖርት አምጥተሽ የፖሊስና የቻቪ ምርመራ ማድረግ አለበት አሉ አጋጣሚሱ ያኔ ለሥራው ደውጪ ወጣ ፓስፖርት የለም እሱ እስኪመለስ ጠበቅኩኝ ሲመለስ ይዤ ሄድኩኝ ያው የፖሊስ ማስረጃ የሜዲካል ሁሉ ነገር እሱም በቃ ፕሮሰሱ በልመና ነው እሱ መምጣት አይፈልግም እና እሱን ጨርሼ በስተመጨረሻ ያው ቪዛ ተገኘ በዚህ ላይ ደግሞ ላሳጠረውና በዚህ ፕሮሰስ ውስጥ ስፖንሰር ያልጠየቅኩት ሰው የለም የማቃቸው አብረው አደጎቼ አብሬያቸው የተማርኩት ብዙ ሰው አለ እዚህ አካባቢ ካሊፎርኒያ ሚኒሶታ ዲሲ ብዙ አሉ ግን እሱን ጥለሽ ካልመጣሽ ላንቺ ብቻ እንጂ ከሱ ጭምር ስፖንሰር አንሆንም ነው ያሉኝ ስለ እሱ መከራ ሆነ ከዛ ደሞ ብዙ ችግር ነበር ያ ሳላቅ አቶ መሐመድ አባስ ይባላል አሁንም እዚህ ነዋሪ ነው የሜሪላንድ ነዋሪ ነው ሳላቅ በሰው በዛን ሰዓት እንደተነገረኝ አንደኛ ጓደኛ ለወልድ ባንክ ይሰራል ለሥራ መጥቶ የማቃቸው ጓደኞቼ ዲቪያ ግንተ ሰው አጡ ብሎ ሲያወራ
ሙሐመድ አባስ እኔ ሆነላቸዋለሁ ነው ያለን። አቀንም ምንም አይልም። ስልኬን ተቀበለና ደወለልኝ። ምልላክልሽ ነው ያለው። እና እንደዚህ አነተም ሰው አለ ማለት ነው። ሙሐመድ አባስ ከነ ልጆቹ በጣም የምወደው ነው። በጣም እንደ አባቴ የማየው ነው። እውነት ከሆነ ቀላል አልነበረ። ለምን እኔ ማቃቸው ጓደኞቼ እንኳን ብዙዎች ደሞ በእንደዚህ አይነት ጉዳይ አልፈናል አልፈዋል። በተለይ ስፖንሰር ላይ ብዙዎች መልካም ነገር የላቸውም። የዛን ያህልም ደሞ እንዳልሽው በጣም መልካም ሰዎችም እንዳሉ በዛም ብዙ የሚያማሩ ሰዎች አሉና ይሄም አንድም ነገር ነው። ለሚቀጣይም ደሞ አዲስ ለሚመጡ ሰዎች ማስተማሪያ ይሆናልና ቀጥይ። በጣም ከዛን እዚህ መጣን። እንግዲህ ከዛ በኋላ ምንድነው አሁን ያመለጠኝ የሴቶች ነገር ወነተኛ ሰርግ ማረግ ነው። እዛ ኢትዮጵያ ወነተኛ ሰርግ ለማረግ አረጋችሁ? አዎ ወነተኛ ሰርግ ለማረግ። እኔ በዛን ሰዓት በባህል ማግባትን በባህል ልብስ ሙሉ በሙሉ አልባሳቱም ምግቡም በባህል እንትን ያደረግን ነበር። እኛ በተለይ የተማን ሰዎች ቬሎ የሰው ባህል ነው የራሳችንን ያገርን እደ ጥበብ ማሳደግ አለብን በሚል ትንሽ ጓደኛሞች እንደ ሪዞሉሽን አውጥተን ነበር። በዛን ሰዓት ያው ያንን ማድረግ ፈልጋለሁ። ለምን ለሌሎች ሚንዜ ሆኜ አዘጋጅቼ ስለነበር የራሴን ደግሞ ፈለግኩኝ። እንግዲህ ሴት ልጅ ሰርግ ካላደረገች ያው ባልም ቢገኝ ፍቅርም ቢገኝ አያቆምም። ወንዶች ተረዱል። ያው እሱ አዲስ ሙሽራ ስማ፣ በዚህ አጋጣሚ ወንዶች በጣም ተረዱልን እና ያው ሁሉንን ነገር ነው የምንፈልገው እና ሰርጉን ባጭሩ እንዳልኩት እኔ አምቦ ልጅ ነኝ። እሱ ደግሞ የአርሲ ገጠር አሰንቾ ቀበሌ ገበሬ ማህበር ነው። እሱ እኔ ሰርግ በከተማ ቤት ዘመዶቼ ባሌሉበት ማድረግ አልፈልግም። ከፈለግሽ ደግሞ የአዳራሽ ተይዞ በከተማ አብሮ የሚሰራውን ሰው ብቻ ማጫፈር ሳይሆን እኔ በተወለድኩበት ቄ ነው የምፈልገው አለ። እሱም በደስታ ተቀበልኩኝ። ካምቦ አርሲ ድረስ ለመሄድ በቀን አይቻልም። ስለዚህ ምን አደረገን? እኔ እናቴን አሳምኜ አጎቶቼን አሳምኜ ከወይዘሮ አበበች ገዳ ቤት ማለት ነው እሳቸው ደግሰው፣ ከዛ ከአዲስ አበባ ወደ ላንጋኖ ምሳ ሄድን። ላንጋኖ ሪዞርት፣ ከላንጋኖ ሪዞርት ወደ አርሲ አሰንቾ ገጠር ቀበሌ ማህበር እስከ መኪና እስከሚሄድበት በመኪና ሂደን፣ ከዛ በኋላ ደግሞ በፈረስ እንደምታዩት በዛ በፈረስ በጣም ደስ በሚል ሁኔታ አሳለፍን። ያ የሆነው ከመምጣታችን በፊት ነው። ቪዛ ከተገኘ በኋላ ማለት ነው። ከዛን በኋላ አንድ ሳምንት ደግሞ ቆይተን አምቦ ደግሞ መልስ ተጠራን። አምቦም እንደዚሁ በባህላችን አድርገን አምቦን ተደስተን ከዛን ወደ አሜሪካ ማለት ነው ጉዞ። ናይስ። ወደ አሜሪካ ከመጣታችን በፊት ትንሽ ስለ ልጅነት ጊዜሽ ሲናወራ አምቦ ስለነበረሽ የልጅነት ህይወት የገጠሩ ህይወት እንዴት ነበረ? ያ አምቦ እንግዲህ እኔ ያሳደገችኝ እናቴ ናት። አባቴ በልጅነቴ ነው የተገደለው። በዚህ መሀል እንግዲህ እኛ ራሳችንን በንግድ ያደግንበት ሰፈር 06 ማለት ያኔ አራዳ ሰፈር የችርቻሮ ሰፈር ነው፣ ትልቅ ገበያ ሰፈር ነው። ራሳችንን ችለን እየነገድን እናታችን ስትገባ እኛም እርሻ አለ፣ ቤት ውስጥ የሚነገድ መጠጥ አለ፣ ውጪ እህል አለ። ይሄን ሁሉ በማቻቻል ከእሷ ጋርም ብቻችንም በማለት እናቴ አጋጣሚ ሶስት ልጆች ነው የወለደችው። ወንድ ልጅ የላትም፣ ግን ያው ብዙ አሳድጋለች። በተለይ ከገጠር ወደ ከተማ የሚመጡት እኛ ጋር ቁጭ ብሎ ነው። ወዴሳ የሚባል የእሷ ዘር የተወለደችበት የአምቦ ቅርብ የሆነ ገጠር ገበሬ ማህበር ነው። ከዛ የሚመጡ ብዙ ተማሪዎች፣ ብዙ ወንድ የአጎቴ አክስት ሁላ ወንዶች አሉ፣ ግን በተፈጥሮ ወንድም የለኝም። እንደዛ ችለን እስከ ወጥቼ ማትሪክ ራሱ አልፌ ተመልሼ አንድ አመት ከቆየው በኋላ ኮሌጅ ተመልሼ እኔ ወደ ስራ ነው የገባሁት። ምን ትሰሪ ነበር? ምን ታግዥ ነበር? እናትሽን? እናቴን እኔ ማላግዘው ነገር የለም። አረቄ ማውጣት፣ ጠላ መጥመቅ፣ ጠጅ መጥመቅ፣ ይሄ ቤት ውስጥ በዛ በልጅነት እድሜሽ? አዎ ቤት ውስጥ ይሄ የሚሰራ ነው። የአረቄ ማውጣት በጣም ከባድ ነው። እሳቱ፣ አሻሮ ማሽ እንትን ማለቱ፣ ጌሾ መውቀጡ። በዚህ ላይ ደግሞ እርሻ አላት። ያንን እርሻ ደግሞ በሚታረስበት ሰዓት ምግብ ይዘህ ሄደህ ሰርተህ አራሾችን ታበላለህ።
እንደገና በማሳ ሲሰበሰብ እንደዛው ያልሰራ ነው። በልጅ ሆነን ጥጆች መጠበቅ ብቻ አይደለም ደግሞ ያው የከተማ ልጅም ስለሆነን ገበያ አካባቢ ስለሆነ ለምንቀርብ ይሄ ዳቦ ከቀበሌ ገዝቶ በጧት ተነስቶ እንደገና ሻይ አፍልተ አትርፈ መሸጥ ምን ያልሰራት ነገር የለም። በኋላ ነው ወደ እህሉን የተረከብኩት። የውጭ እህል ንግድ ነበረ። እሱን ተረክቤ ካደኩ በኋላ እንደውም በጣም አስተማሪዎችን ያምቦ አስተማሪን የማመሰግንበት እኔ ወደ ንግዱ ነበረ ማደላው። እነሱ ግን ይሄ ይደርሳል ትምህርቱ ግን ያመልጥሻል በሚል በተለይ ታደሰ ደጀን የሚባል በጣም የምወዱ አስተማሪ እዚህ ማርያም ቤተክርስቲያን እዚህ አገልጋይ ነበረ። እዚህ ሀገር? አዎ፣ በቅርብ ነው ያረፈው። እዛ አምቦ ያስተማረሽ? አምቦ ያስተማረኝ በቅርብ ነው እዚህ ሀገር ያረፈው። ታደሰ የባህር ዳር ልጅ ነው በትውልድ። በጣም የማመሰግነው እሱን ነው። ለምን እኔ ዛሬ አካውንታንት ሆኜ ብቁ ሆኜ ከኢትዮጵያ አልፎ በአሜሪካ ይሄን እንጀራ እንድበላበት ያደረገኝ ታደሰ ደጀኔ ነው። ፕሮግራም ይዞ ሌላ ቢቀር አንቺ ማትሪክ ማለፍ አለብሽ፣ ጎበዝ ተማሪ ነሽ፣ ንግዱን ትደርሽበታለሽ፣ ይሄን ግን እድልሽን አንድ ሞክሪ በማለት የራሱን ጊዜ መስዋዕት አድርጎ ቁጭ ብሎ ሽት አስጠንቶኝ ያንን ሽት ስላስጠናኝ እሱ ያስጠናኝን ኤኤ አምጥቼን ያለፍኩትና ራሱ መስዋዕት አድርጎ ለምን እኔ ሰዓት ሲደርስ ወደ ገበያ ነው ምሮጠው ማስበው ቅዳሜ ማትሪክ ስንፈተን አርቡለት ነገም እኮ አንቺ እቃው ተተሽ ነው መጣ ምትዩ አለኝ። አዎ አልኩት። ተይ ማትሪክ ነው ታዲያ ምን ችግር አለው? ከዛን ማትሪኩን ቅዳሜ ነው እኔ ይሄን አካውንቲንግ እና ኢኮኖሚክስ የወሰድኩት። በዚህ ከወደቅሽ ሳይንሶች አማራጭ አላቸው። እኛ አምስት ብቻ ነው ሳብጀክት የምንፈተነው። አንቺ አማራጭ ስላሌለሽ እስኪ አእምሮሽን አረጋጊና እንደው ቃሳት ታወጪ ወደ ትምህርት ከሳት ነበር ፈተናው ወደ እኔ ያለ። አይ እኔ ቃይን አውጥቼ ከገበያ ሄጄ ነው ማትሪክ የተወሰድኩት። ከዛን እኔ በተፈጥሮ ምን አለኝ የማስታወስ አለኝ። የእግዚአብሔር ስጦታ ነው። ያነበብኩትን የሰማሁትን ብዙም ባላጠና ጊዜ ሰጥቼ የማስታወስ ችሎታ አለኝ። አጋጣሚ የመጣው ፈተና ካስጠናን ሽቶች ነው በሙሉ እና ወዲያው ሰርቼ ነው የወጣሁት። ስወጣ ውጪ አስተማሪዎች የትም ብዙ ይጓጋሉ። ትምህርት ቤቱ ከኮሚኒቲ ዲፓርትመንት ሰው አልፎ ስለማያቅ የጥረቱን ውጤት እኔም ብቻ አይደለም እሱ ሌሎቹንም እንደዚሁ ሲያደርግ ነበር ማውጣት ይፈልጋል። ለዛ ዲፓርትመንት ሄዶች አስተማሪዎች ውጪ ጠብቁን ነበረ። ዘንድሮ ከኮሜርስ ግፋብል 3 ያልፋል ብሎ ሲጠብቁ ነበር። እኔ ያው እንዳመለይ ሮጬ ወጣሁ። አሁንም እዛ ለመሄድ ነው አልኩልፊ ሮጬ ወጣሽ አለ። ሰርቼ ነው አልኩት። አንደኛው አስተማሪ ደግሞ እሱም በጣም በማመሰግነው መርጋ ለገሰ ይባላል። የኢኮኖሚክስ አስተማሪያችን ነው። በህይወት አለ። አምቦና አዲስ አበባ መሃል ነው የሚኖረው። በጣም በማመሰግነው እሱም ኢኮኖሚክስ አስተማሪ ነው። እሱ አይ ብሬ ከሰራች እሷ ሰራች ነው ይዛ መቀመጥ አትችልም ከሰራች ሰራች ነው አለ። አረጋጋቸው። በዚሁ ያምቦ ሃይ ስኩል ላይ አስተማሪዎችን እንዳልፍ ማትሪክ ካገዙኝ መጽሐፍ ከሰጡኝ እንዳጠና ላይብረሪ ላይ ቪአይፒ ኢንተራንስ ሰጥተውኝ በጣም ገፋፍተው እንዳጠና ያደረጉት የላይብረሪያኑ በዛን ሰዓት በቀለ ጉተማ ይባላል። በጣም አመሰግናለሁ። የኮሜርስ አስተማሪ ኩምሳ ሰርቬሳ በጣም አመሰግናለሁ። ፍቃዱ ቸሩ እሱ ጂኦግራፊ ነው። እንደውም እሱ በቃ እንዳልፍ ስለምፈልግ ብቻ በሙሉ ያምቦ ሃይ ስኩል አስተማሪዎች በዛን ሰዓት የማያስተምሩኝም እንዳልፍ በጣም ጉጉት ስለነበራቸው የሰፈራችን ደግሞ ትንሽ እዚህ ሀገር አነስተኛ ገቢ ያላቸው ሰፈር ስለሆነ ከዛ ደግሞ ያውም ሴት እንድትወጣ ስለሚፈልጉ አስተማሪዎች በጣም ረድተውኛል። በጣም እኔ ላይ ሰርተዋል። የነሱ ውጤት ነው እኔ ዛሬ የበላው ያለሁት ማለት ነው። ለምን እኔ በዛን ሰዓት የትኛው ትምህርት ይሻላል የሚለውንም የከተማረ ቤተሰብ የተማሩት አሉ አጎቶች ምናምን ወጥቷል። እነሱ አረዱኝም። አጎቶች የተማሩት ጀርመን ያሉት ብዙ አሉ። ግን እነዚህ አስተማሪዎቼ
አንቺ ተፈጥሮሽ የሊደርሺፕ ስኪል ስላለሽ በተፈጥሮ አካውንቲንግ መማር አለብሽ ብለው አካውንቲንግ እንድማር ያደረጉት ከሳይንስ አካውንቲንግ እንድገባ ከሶሻል ሳይንስ ይሄን ሁሉ ያደረጉት አስተማሪዎቼ ናቸውና አስተማሪዎቼን እኔ በጣም ነው ወዳቸው በጣም ነው ማከብራቸው ውለታቸው ተከፍሎ ያልቅ ለውነቱ ከሆነ ውለት ነው ላንቺ ብቻ ሳይሆን ለመላው ኢትዮጵያን ተማሪዎች ሙሉ ያስተማሪዎች ይከፈሉት ናይ ከፈሉልን ነገር በጣም ትልቅ ነውና በዚህ አጋጣሚ ሁሉም መምራኖቻችን ሊመሰገኑ ይገባል። ደስ ይላል። ተመልካቾች ፕሮግራማችን ይቀጥላል። በጣም ደስ የሚል ጨዋታ ነው የተጫወተን ያለ ነው። አብራችሁን ቆያችሁ አንተ ተተርፋላችሁ። ጀቤ ሚዲያ ዩቲዩብ ቻናልን ሰብስክራይብ በማድረግ ቤተሰብ ይሁኑ። ጨዋታችን ይቀጥላል። ወደ አሜሪካ ንግባ። እዚህ አሜሪካ መጣችሁ? በአሜሪካ መጣን። አሜሪካ ስንመጣ እንግዲህ እንዳልኩ ስፖንሰራችን እኛን ያቀንም ስፖንሰር ሆኖናል። ሌሎች ደግሞ ያ ስፖንሰር እንድናገኝ የረዳን ስንመጣም ደግሞ የተቀበለን ቱራ ከበደ ይባላል። ያኔ የወልድ ባንክ ሰራተኛው ነው የመጣው። የባለቤቴ ጓደኛ ነው። በጣም የምወደው ወንድሜ ነው ማለት ነው። በጣም ማከብረው የምወደው እሱ ባለበት በዛን ሰዓት አንድ ቤድሩም ውስጥ የተለያየ ኢትዮጵያኖች አብረው ነው የሚኖሩት። ደባል የሚባለው ኑሮ ዲሲ። አዎ ዲሲ የተማርኩበት የመጀመሪያ ትምህርት ማለት ነው። እሱ ከጓደኞቹ ጋር ሆኖ ራይድ የሚሰጡትንም እንትን ብሎ ቱራ ተቀበለን። ስንመጣ ኢትዮጵያኖች ተሰብስበው በተለይ በዛን ሰዓት አንድ ላይ የሚኖሩ በኦሮሞ ማህበረሰብ ተወላጅ ናቸው እና የሚያሰባስባቸው ደግሞ ቦታ አለ፣ ኦሮሞ ሴንተር ይባላል። እዛ አብሮ የሚገናኙ ከቱራ ጋር ደግሰው ተቀበሉን። ከዛን የመጣው ቀን እኛ እዚህ የገባን ቀን ማታ ደግሞ አርቲስት አብዲ ኑሬሳ የምታውቁት ከሆነ እዚህ ቨርጂኒያ የሚኖረው እሱ ደግሞ በዛን ሰዓት ፕራክቲስ ያደርጋል። ኦሮሞ ሴንተር የሚባለው በሰዓቱ 14th ስትሬት ላይ ነበረ። እኔ እንደመጣው ስመጣ የባህል ልብስ ነው ለብሼ የመጣሁት። እኔ የባህል ልብስ በጣም ወዳለሁ። ኢትዮጵያ ኢንቨስት ያደረግኩበት ነገር ቢኖር የባህል ልብስ ነው እና ለብሼ ስመጣ ትንሽ የባህል ልብስ የሰራ ነው። በኢትዮጵያ ያለው የሰርግ በኢትዮጵያ ቴሌቪዥን ታይቶ ነበር። እዛ ላይ ትንሽ ጠረፍታውን የሚያውቁ በቃ ብዙ ሰው በደስታ በፍቅር ተቀበለን። ያ ማታ ኦሮሞ ሴንተር የአርብ ማታ ነው፣ ቅዳሜ ማታ ጭፈራ ያለበት ነው። እኔ ልክ በተፈጥሮ ይዘፈን በጣም ስለምወድ እንደምጣለው ያለው ደስ መጣለው ያለው እንግዳ ስላለውኩ ጭፈራ ተወጃልሻ። ያው እዛ ሲወስዱኝ ገና ሲጀምሩ እኔ ስቴጅ ላይ ነኝ፣ አዲስ መጥቼ ነው እና ከዛን አንድ አባት ሲሳይ ኢብሳ ይባላሉ። በጣም መጻፊ ጻፉ በኦሮሞ ትግል ውስጥ በጣም የሚታወቁ በኢትዮጵያ ተማሪዎች ንቅናቄ የሚታወቁ እሳቸው ሮጦ መጥቶ ንቅ አርጎ አንገቴ ስር ሳሙኝ። ምን አይነት እብድ ናት ይመጣችሁ ከሌለው በሰዓቱ ቀጭን ነኝ፣ በጣም ጨፍራለሁ። እንደ አዲስነት አይሰማኝም። በተፈጥሮ እንግዲህ ገበያ ውስጥ ማደጌ በማስተናገድ ይሄ ይመስለኛል እኔ እንግድነት አይሰማኝም። በአንዴ ነው ሰውን ዘመድ ማረገውና እሳቸው በቃ ከዛሬ ጀምረሽ ልጄ ነሽ አሉ። ቮሲ ሳይፍሳን በጣም የማመሰግነው እዚህ ሀገር። ከዛን የት ናቸው ተባለ፣ እነሱ ጋር ነው። ከዛስ ምን ሆነ? በቃ አሁን ሽማ ሆነ፣ እኛ ጋር ይሁኑ እኛ ጋር ይሁኑ የሚል እዚሁ እኮ ነው የታወቀው። እድለኛ ናቸው። አዎ። ከዛ ነው በአለማየሁ ሚደቅሳ የሚባሉ እሳቸው ቤታቸው ወሰዱን። የተወሰነ ቀን እሳቸው ጋር ተቀመጥን። ከዛም በኋላ ደግሞ ኦቦ ዳንኤል ደምቢ በጣም የምናመሰግነው እሱ ደግሞ ወስዶ እሱ ቤት ተከራይተን እስክንወጣ ድረስ እሱ ቤት አስቀመጠን። አሁን እኛ ስፖንሰር ያጣን ሰዎች እንደውም አሁን ሽሚያ ላይ ነን ያለነው ማለት ነው። በጣም ዳንኤልንም በዚህ አጋጣሚ በጣም ነው የምናመሰግነው። አቶ ዳንኤል በጣም በጣም ያው እንግዲህ ቀላል አይደለም። እናንተ እንግዲህ አልጋ ባልጋው ናችሁ። እዛ ስፖንሰር አላገኛችሁ ነበር እስከ መጣችሁ አልጋ ባልጋው ነበር። ብዙዎች ደግሞ ጥሩ ኤክስፒሪየንስ የላቸውም። ምንድን ነበር ከባዱ ነገር? እሱን ልመጣልህ ነው።
አሁን እኛ እንዴት ነው እሳቸው ጋር ተው ዳንኤል ጋር ዝም ብሎ መቀመጥ በነፃ ህሊናችንን አመመን። ስለዚህ ስራ ፈልገን ቤት ተከራይተን መውጣት የሚለውን ወሰነን ማለት ነው። ለዛ ለመከራይት ደሞ ስራ ለማግኘት ለአዲስ የሚመጣ ሰው ምሻሎ ዲሲ ያው ዲሲ ታውናውስ ውስጥ ከደባል ኑሮ በበዛት ተከራይተን ከሚኖሩት ጋር ኑሮ ከዛ ተጀመረ። እና ዲሲ ደባል ስንኖር እንግዲህ ያለው ቤቱ በፓርቲሽን የሆነ ነው፣ ብዙ ሰው ይኖርበታል። በዛን ሰዓት በደባል የሚኖረው ኑሮ አላቅም። ዌልካም ቱ አሜሪካ። አዎ፣ አሁን ነው የአሜሪካ ኑሮ የተጀመረው። እና እንግዲህ ምንድነው ደባል ስትኖር ብዙ ነገር፣ የሽንት ቤት ወረፋ ጠብቀ ነው ሻውን ለመውሰድ ጧት ስራ መሄድ አለ። ብዙ ሰው የሚኖርበት ነው፣ በአንድ ሽንት ቤት ብዙ ሰው ይጠቀማል። መጸዳጃ ቤቱ ወረፋ ነው። ምንም የሰርተ ፍሪጅ ውስጥ ብታስቀምጥ ሁሉም ይበላል። ላይገኝ ይችላል ስትመለሽ። አዎ፣ እኔ ደግሞ አጋጣሚ አንተን ከሚመስል ጋር ነበረ ስኖር የነበረው አሉ ይወጣብጥ ወንዶች ናቸው። በቃ ዲያይ ሰርቺ ፍሪጅ ውስጥ አስቀምጣለሁ ዝም ብለው ቢራውን። ምን ወንዶች ናቸው ታያለሽ። አዎ፣ ትጮሃለች። በቃ ጮሃ ትተዋለች ነው የሚባለው። ግን ምንድነው በዛ ሰዓት እኔ አጋጣሚ ሆኖ አሁንም በጣም የምወዳት ጓደኛዬ ንጹህ ትባላለች እና እስከዛሬ እህታማሞች ሆነን የቀረ ነው፣ እዛ በደባል ቤት የተገናኘ ነው። እሷ ደግሞ ያንቺ የሚለየው ከባለቤትሽ ጋር ነሽ? አዎ፣ እሷም ከልጆችና ከባለቤት መጣች። እሷ ትንሽ ልጅ አላት፣ ያቺ ልጅ አሁን ኮሌጅ ናት። እኔ ልጅ ስላልነበረኝ ልጅቷ መታ እኔ የደረደርኳት ያቺን ትንሿን ቤቴን መታ ታፈርስብኛለች ወይ የሆነ ነገር እኔ ልጅቷን እመታለሁ ቆነጠጣለሁ፣ እንዴት ነው ውጪልኝ። ደግሞ በቃ እሷም ስለምናደድ አውቃ መታ የሆነ ነገር ክንብል ላርጋ የምትሄደው እና ያኔ በቃ እሷ እናትየው በሰዓቱ ቅር ብሏታል። ግን አይ ብሬ ውስጥ ንጹህ ስለሆነ ልጅም ስላላሳደገች ብላ አልፋኝ እስከ ዛሬ እህት ሆና ቀረች ማለት ነው። እና ከዛ ኑሮ ወጣን። የመጀመሪያ እንዴት ነበር? ቆይ ከዛ ፊት እንዴት ነበር ኤክስፔክቴሽንስ? እዛ ኢትዮጵያ ያላችሁና አሁን ስመጡ ያ የነበረው ነገር ግዴታ ትንሽ ቤቱ መከራይቱ ብቻ አይደለም፣ ሰዎቹ ጋርም ያላችሁ እንደዚህ አብስሎ የመብላት ነገር ሰው ነው ይሉኝታ አለ። እሱ ከባዱ ነገር አለ። አንዳንዴም ሳይበላ የሚታደርበት ጊዜ አለ። እሱን አልተቸገርኩም። ለምን እኔ የተቀመጥኩበት አቶ ዳንኤል ያው ገቢቱ አምጥቶ የፈለግነውን ያስቀምጣል። እኔ ሴት ስለሆንኩኝ የሴትን ደግሞ እንግዳ የላትም፣ በባህሪም እንግዳ ስላልሆንኩኝ እሳቸው የሚያመጡትን እኔ ሰርቼ ሁላችንም ጓደኞቻቸውም እንበላለን። እኔ ጋር ደግስ ነው። ስለዚህ ችግር እሱ ጋር ችግር የለም። ምግቡ ላይ ሳይሆን በኋላ ችግር የመጣ አሁን ሩሜቱ ላይ በተለይ አንድ ቀን በጣም የተናደርኩበት የሩሜት ህይወት፣ ባለቤቴ ማታ ስራ ነው የሚሰራው 7-11 ምን ጀመረ ስራ? እሱ 7-11 ጀመረ። አንቺ ምን ጀመርሽ? የመጀመሪያ ስራ 7-11 ያንቺም? አዎ፣ እሱ ማታ አዳሪ፣ እኔ ደግሞ የከሰዓቱን ሺፍት 11 ሰዓት የምትወጣው። እኔ ስወጣ እሱ ይገባል እና ጠዋት እሱ ሲመጣ የሚበላውን ሰርቼ ቁጭ አድርጌለት ሄጃለሁ። ባለቤቴ ያው ሲመጣ የወንዶች ሁላችሁም ባህሪ አሜሪካ ስትመጡ ወስዶ መብላት ወይ ሰርቶ መብላት ታፍራላችሁ። ከባድ ነው። እዛ እስኪለመድ እኔ ሰርቼ ያስቀመጥኩት ለሱ የሆነ ሰው በልቶታል። ደባል ቤት ማን እንደበላ አይታወቅም። እኔ ደውዬ ምሳ እንደዚህ ያስቀምጬልሃለሁ በላ ስለይ ሲንክ ውስጥ እቃውን አይቻለሁ አለ። እሱም ጣጣ የለበትም ተመልሶ ተኛ። የዛን ቀን በጣም ነው የተናደርኩት እና በቃ እኔ ለምን ለሱ ቢታውላት አልናደድም። አይ እንደዚህ ከሆነማ ቤት መፈለግ አለብን ብለን የመጀመሪያ አፓርትመንት ተከራየን ማለት ነው። የዲሲ ዋን ወጣችሁ? የራሳችሁ ኤፊሽንሲ ሆነች ዋን ቤድሩም ወጣ። በዚህን ጊዜ አርግዣለሁኝ አፓርትመንት ስለሚያስፈልገን ወጣን። እዛም ስንኖር እኔ በመጣሁት ወቅት ፍቅር ነው ያለው። ያልተቀበለኝ እቃ ገዝቶ የማይመጣ ልብስ ገዝቶ የማይመጣ በጣም እኔ ብዙ ሰው ነው የተቀበለኝ። ብዙ ሰው ነው እኔ ከምስጋና በስተቀር እውነት ምንም። ያቺ ያው አካውንታንት ሆነ አገር ቤት ሰርተ
እዚህ ስትመጣ ስራ የምትሰራው የ7-11 ካሸሩ ምኑ ማጽዳቱ ኩለር መሙላቱ አዲስ ነው የምታቀውን የ7-11 የሰራችሁት ከዛን ዶላር ስቶር እሱም እንደዚሁ ያው ያለመን ነው ስለሆነ ለኔ ተስማምቶኛል ቸርቻሪ ስለነበርኩ ለኔ ተስማምቶኛል እንደው በዚህ አጋጣሚ 7 ዶላር ስቶር ማናጀሬንም አመሰግናለሁ ለምን እሱ ምን አለ ሁሌ እኔ መቀጥረው ከኢትዮጵያ መጥቶን አዲስ መጥቶን ነውና አንቺ ትለያለሽ አለ የተለየው ተልኩታ እኔ በልጅነቴ እናንተ ስካን ኮምፒውተር ስካን መታደርጉት ለፕራይስ ቼክ ለመልስ መታደርጉት እኔ ከልጅነቴ ጀምሬ ከጭንቅላቴ ውስጥ ሳረግ ነበር ስለው ለዛ ነው አለና ከዛን ያልኩት ግን ሌላ ሳለኝ እንግሊዘኛሽም ጥሩ ነው አለ አይ እንግሊዘኛዬ ጥሩ የሆነበት እኛ ሀገር ምንማረው በኮሌጅ ካይ ስኩል ጀምሮ በእንግሊዘኛ ነው ያስተማሩን የኛዎቹ ስለሆኑ አክሰንቱ አለ እንጂ ኤዱኬሽናል ሜቶዶሎጂያችን እንግሊዘኛ ነው ቀጥሎ ደግሞ የሰራሁት ውጭ ድርጅት እንግሊዘኛ ተናጋሪዎች ጋር ስለሆነ የተሻለ እድላለኝ አልኩት ከዛ ምንድነው የሰራሽው አለ የአካውንታንቶኝ እንደሰራው አካውንቲንግ ግራጁዌት እንደሆንኩ ነገርኩት ዋው አለና ሰንዴ ፖስት ዋሽንግተን ፖስት እሱን አመጣልኝና ከዚህ ላይ አለ ሰራሎ ምትዩን ስራ ፈልጊና አስገቢያለ እኔ ሪኮመንድ አረግሻለሁ እና እሱን አስገቢያለ ስንመጣ አሁን እኛ እንደምታቆ ጋዝ ስቴሽን 7-11 ነው እንጂ በኢትዮጵያ ትምርት እዚህ ሀገር ስራ ይገኛል የሚል እንትኑም የለንም ከተቀበሉን ሰዎችም አላገሩንም እነሱም የተቀበሉን ከኛ በላይ ተማሩ ናቸው በተለይ ከኔ በላይ እኔ ኢትዮጵያ ትምርት ነው ያለኝ የተቀበሉኝ የውጭም ትምርት የተማሩ ከኔ በላይም የተማሩ ስለሆኑ አልጠበቅኩም ያው እንደተባለው የኛ ሬዙሜ የሚባለው እኛ ሲቪ ነው ካልኩለም ቪቴ ነው የምንለው ስለማላቅ ምን ማለት ነው ስለው ካልኩለም ቪቴ በእናንተ አለ እሱማ ቀላላት ያችን ጽፌ ጋዜጣውን አይቼ የምችለውን ነገርኩት መስራት የምችለውን በአካውንቲንግ እሱ አስገቢያለ በዚህ መሃል ደግሞ እንደዚሁ የእርዳታ የሚፈልጉ የታክስ ሪተርን የሚሰሩ አንድ የናይጄሪያ ካምፓኒ አንድ ደግሞ ኢትዮጵያዊ ናይል ታክስ ሪተርን ዋሽንግተን ዲሲ እና አካባቢ ኖሮ ናይል ታክስ ሪተርንን ያላሰራ የለም እነሱ ደግሞ እንደ ሁለቱም ረዳት አድርገው ቀጥረውኛል ያ ልምድ በተለይ የናይል ታክስ ሪተርን ባልቻ በጣም ማመሰግነው ለምን በጣም ሪኮመንድ አድርጎኛል እሱ ሪኮመንዴሽን አገኘው የዶላር ስቶር ማናጀር ሪኮመንዴሽን አገኘው በተጨማሪ ደግሞ እንደመጣው የኦሮሞ ኮሚኒቲን ሰርቭ ማረጋባው ተመርጬ እዛ ኦሮሞ ኮሚኒቲ ደግሞ አብሬያቸው የሰራሁት አቶ አለማዮ ዳባ ይባላሉ እሳቸው ሪኮመንድ አደረጉ ይሁን ሶስት እዚህ ሀገር ትልቁ ነገር ሪኮመንድ የሚያደርጋሉ ስራ ላይ ኢንተርቪው ማለፍ ብቻ ሳይሆን እነሱ ሶስት ሪፈራል አገኘው ከዛን ኢንተርቪው ሄድኩኝ ስራ በሽ ነው በእኛ ጊዜ በአካውንቲንግ እና የመጀመሪያዬን ስራዬን ሲሄድ ከባዱ ፓርት ባለቤቴ ይሰራል በሰዓቱ ሶስት ስራ ነው የሚሰራው ባለቤቴ የሚሰራው ስራ ልጅ የመጀመሪያ ወልጅ አለው እሱ የተማረው የስፔሻል ኤዱኬሽን ነው በተፈጥሮ ችግር ያላቸው ልጆች ማስተማር ቴክር ማድረግ ነው ያንን ይሰራል በትርፍ ጊዜ ሁለት ስራ ይሰራል የሴኩሪቲ ስራ ሆቴል ዋሽንግተን ቀጥሎ ደግሞ ናይት ኦዲት የሚባለውን ደራርቦ ነው የሚሰራው ሶስት ስራ በጣም ጎበዝ ነው አሜሪካል በጣም ብሎ ግን ሶስት ስራ በግዳመትሽ እና ሶስት ስራ ሶስት ይሰራ ስለነበረ እኔ ደግሞ ልጅ ስጠብቅ ስለነበረ አሁን እኔ ስራ የመፈለጉን ነው እንጂ ቶሎ የማግኘቱ አልመጣልኝም ቤቢሲተር ማዘጋጀት የሚለው አልመጣልኝም እና ለስራው ኢንተርቪው ሲሄድ የመጀመሪያ ልጄን ወልጄ ነው ስራው ቶሎ ቶሎ ጠራለሁ ቶሎ ቶሎ ስጠራ ቤቢሲተር ስላላዘጋጀሁኝ አሳልፋለሁ አንድ ቀን ቦሲ ሳይብሳ እንደዛ ብዬ ስነግር እኔ ቤቢሲተር አደርግልሻለሁ እዚህ ሀገር ስራ ሲገኝ ነይ ስትባይ መሄድ ብቻ ነው እሺ ነው አሁን ትጀምሪያለሽ ከተባለ አዎ ነው እንጂ አይታለፍም እሳቸው እንዳሉትም ስራ ጀመርኩ ጁላይ ውስጥ ነው በጣም ሞቃት ነው የመጀመሪያ ልጄን ዳይፐርም ወተትን ምንም አዘጋጅቼ በዛን ሰዓት እኔ ጦት አልቤ ነው ልጆቼን በጦት ነው ያሳደግኩት አዘጋጅቼ
እሳቸው ቤቢሲተር ከዛ እሳቸው ቤቢሲተር ሆኑልኝ። አሁን ችግሩ ይመጣው እዚህ ጋር ነው። አሁን በፊልድ በኢትዮጵያ ትምህርትና የስራ ለምድ ስራ ተገኝቶ ወደ ኋላ መመለስ ከባድ ነው። ስለዚህ ቤቢሲተር ላይ በጣም ችግር ነበር። በጣም ተቸገርኩኝ። እሳቸው በርግጥ በጣም ረርቶኝ ነበር። ታሞ እሳቸው ህክምና ገቡ። ያ ከእሳቸው ከታመሙ በኋላ ነው እንግዲህ አሁን ቋሚ እሳቸው ሊረዱኝ ነው። እንደ ልጄንሽ ብሏል መጀመሪያ ቀን ሲያዩኝ እና ከዛን አበሻ ቤት አሉ ብዙ ኢትዮጵያውያኖች በየአፓርትመንት ከልጆቻቸው ጋር በቀን እየከፈል ከሚጠብቁልሃሉ። አንድ ሰው ስለምድ እነሱ ቤት ቀይሮ ሲሄዱ እንደዚሁ ሲባል ችግር ሆነ። ቤቢሲተር በጣም ተቸገርን። በተጨማሪ ደግሞ ምን አደረኩኝ? በኢትዮጵያ ትምህርትና የሥራ ልምድ ሥራ ከተገኘ በአሜሪካ አካውንታንት መሆን ከተቻለ ለምን እዚህ አልማርም ብዬ ደግሞ ትምህርት ጀመርኩ። በዚህ ጊዜ ልጅን የራስን ልጅ ደግሞ ሲንከራተት ከቤት ስታደርገው ደስ አይልህም እና በዚህ ጊዜ ነው እንግዲህ ባለቤቴ ምን አደረገ? ያንቺ ተስፋ አለውና እኔ ልጆን አሳድጋለሁ አንቺ በትምህርትና በስራ በርቺ ብሎ ያኔ ነው ስራ ትቶ ልጅ ማሳደግ ኃላፊነቱን የወሰደው ማለት ነው። ራሱ እኔ ጠይቄ አይደለም ወንዶች እኔ ጠይቄ አይደለም ወቁ ማን እንደሚጠቅም አሜሪካ ውስጥ ወንድ ነው ሴት ነው ማን ይስራ ሳይሆን ማን ነው የተሻለ ገቢ የሚያመጣው ነው የሚያዋጣው እነሱ ነው። እና ያ እንደዛ አሜሪካ አልመጣም ብሎ አስቸገረኝ ባለቤቴ። ሶስት ስራ የሚሰራው ቤት ውስጥ እንግዲህ ካስተዳደጉ ቤት ውስጥ ሰርቶ አላደገም ታቃላችሁ ሁላችሁ። ግን ሁሉ ነገር ኃላፊነት ወስዶ እኔ ለትምህርቴና ለሥራ ጊዜ እንድሰጥ ስለ ልጅ እንዳላስብ ልጆችን ማሳደግ ኃላፊነት ወሰደ። እኔ ደግሞ ስማር እሱ ያው ከኔ በፊት ስለተማረ በትምህርትም ስለሚበልጠኝ ቤት ውስጥ ወረ ፔፐሬን ይሰራልኛል እኔ ክላስ ውስጥ ሰራለሁ በስኮላርሺፕ ጨረስኩ። ናይስ ተጋግዘን ማለት ነው። ናይስ አሜሪካን ጥሩ ሀገር ነው። አሜን ጥሩነቱ ምንድን እንዳልኩሽ እንደዚህ ብዙ ሰዎችን ያስተምራል። ምግብ ማብሰሉ እንደዚህ ቤቢሲተሪንግ በወዴ ሳይሆን በግድሽ የምትማሪ ነገር ነው። ተመልካቾች ከቤኪ ጋር ያለን ጨዋታ ይቀጥላል። እንዳጠፉ ቁጭ በሉ ተመልከቱን። በጣም የሚገርም ታሪክ ነው እየሰማችሁ ያለች። አሁንም እንቀጥላለን። ከአፍታ ደቂቃ በኋላ ተመልሰን እንመጣለን። እስከ ፕሮግራማችን ፍጻሜ አሁን በድጋሚ አብራችን ቆዩ። ተመልካቾች ስለ አብራችሁ ስለቆያችሁ እናመሰግናለን። ተመልሰናል። እስቲ እንግዲህ እንዳልሽው በኢትዮጵያ በተማሩበት ትምህርት ማስረጃ እዚህ ሀገር ስራ ማግኘት ነገር ላይ ብዙ ጊዜ እንዳልሽው ብዙዎች ጥሩ ግንዛቤ የለንም እና እሱን በተመለከተ እስቲ ትንሽ በደንብ አዲስ ለሚመጡም ሰዎች አሁን እዚህም ላሉ ብዙ ኢትዮጵያውያን ብዙ ትምህርት ተምረው እዚህ የመጡ ሰዎች አሉ። ቁጭ ብለው የተለያዩ ስራ እየፈለጉ ያሉ አሁን ራሱ እኔ ጋር ራሱ የሚደውላሉ ስንት ዲግሪ ይዘው ዶክተሮች ምናምን ስራ የሚፈልጉ እና እስቲ ከአንቺ ከልምድሽ አኳያ ንገሪው ነገር በይ ነው። ያው ከልምዴ እኔ የምመክራቸው ምንድን ነው? እኔ እንዳልኩ የዶላር ስቶሩ ነው መሰረት ማናጀሩ ነው መሰረት የሆነኝ። ግን በሱ ብቻ አላቆምኩም። ቀድሞ ከኔ በፊት የመጣች ሀገር ቤት አብረን የሰራን ጓደኛ የነበረች ቁምቢ ብሩ ትባላለች እዚሁ ናት። እሷንም ጠየኳት። በሙያ ነበር እሷም በኢትዮጵያ ትምህርት ነው እዚህ ሀገር መታ ስትሰራ የነበረው። እሷ ያለችኝ እንዴ አካውንቲንግማ ቀላለው አካውንት ተምስ የሚባል አካውንታንቶችን ቀጥሮ ለካምፓኒ መልሶ ይሸጣል እና እነሱ ጋር መጀመሪያ እሷ ከዛ ነው ጀመርኩትና መጀመሪያ ከነሱ ጀመር ያለች እሷ እንዳለችው አካውንት ተምት ከነሱ ይጠሩኝ ነበር። ግን ስለማላቃቸው መልስ አልሰጥም እና ያው ሪፈራል ከሷ ስላገኘሁኝ አካውንት ተምት ጀመርኩኝ። አካውንት ተምት ምንድነው? የአካውንቲንግ ፈተና ይሰጣሉ። የቴንኪ ካልኩሌተር መስራትን ይሰጣሉ። ኮምፒውተር ፈተና ይሰጣሉ ኤክሴል ላይ። ያንን ካለፍኩ በኋላ እንደራሳቸው ቀጥረው ለሌላ ካምፓኒ ልኩሃል ማለት ነው። እና ተቀጥሬ አካውንት ተምት ተቀጥሬ አልፌ ፈተና ወደ ሌላ ካምፓኒ ተልኬ ሄድኩኝ። እዛ ሲሄድ ኢንተርፕራይዝ ወርክስ ባይታ ይባላል። ሲሄድ ሴትዮዋ የጠበቀችው እኔን ልጅ ገና
አክሰንት አለን ኢትዮጵያ የመጣን ሰዎች የተማርነው እንግሊዘኛና እዚህ ሀገር እንግሊዘኛ አነጋገሯ እንደ አይደለም ይሄን አልጠበቀችም ደነገጠችና ለላኪን ቀጣሪ ደወለች አዎ ሷናት አለ ከዛም በኋላ መጣችና ድፍረት ያስፈልጋል እንግዲህ እኔ እዚህ ላይ መናገራቸው ምንድነው መጣችና እነሱም ይጣቀሙት አካውንቲንግ ሶፍትዌር እንትን ይባላል ፈንድዌር ይባል ነበር ስሙንም አላቀም ከዛን የመጀመሪያ ጥያቄዋ ኮምፒውተር አይተሽ ታቂያለሽ ነው ያለች ተጠንቅመሻል አይደለም አይተሽ ታቂያለሽ ነው ያለች በዚህን ሰዓት ህልክ ያዘኝ እንደ ተጠቀምኩ ለማሳየት ውስጤ ፍራቻ ንዴት መናምን ሳይሆን እንደማቅ ተጠቅሜ ማየት አይደለም ተጠቅሜ እንደማቅ ለማሳየት ፓስወርድሽን ስጪኛልኳት ከዛን ሰርፕራይዝ ሆነችና በመልሴ ፓስወርዱን ሰጠችኝ ከፈትኩኝ የትጋን ድህር ተፈልጊያለሽ አልኳት የአካውንቲንግ ሶፍትዌር ፈንድዌር ምን ተጠቀመው ተጠቅመሻል አለች አው አልኳት አልተጠቀምኩም አው አልኳት እና እኛ ኢትዮጵያም ስንጠቀም የነበረው ፒስትሪ አካውንቲንግ ይባላል ሶፍትዌሩ ይሄኛው ፈንድዌር ስሙንም ሰምቻለሁ አቅም አው ተጠቅሚያለሁ አልኳት ከዛን ለምን እንደው እንደዛ ያልኩት ዞሮ ዞሮ እንግሊዘኛ ነው ተርሚኖሎጂው አንድ ነው ሜኑ አንድ ነው ምንም እንደው ብዙ ልዩነት የለውም በሚል ነው በድፍረት ነው እና ሰጠችኝ ከፈትኩት አሁን ምን አደረኩኝ በእኛ በአካውንቲንግ ምን አለ ቤዚክ የሆነ ይሄ ባይሎ እንደሚባለው ቻርት ኦፍ አካውንት ይባላል እሱን አምጪልኝ አልኳት እሷ እሱን እስክታመጣ እስክትሄድ ድረስ እኔ ሲስተሙን ናቪጌት አረግ ነበር እና አየሁኝ ከዛን እሱን ስሰጥ ምን ያርግልሻል አለችኝ ታዲያ እንዴት አውቄ ነው መሰራልሽ አልኳት ለምን እኔ ቻሌንጅ አደረኳት ቤዚክ ለአካውንቲንግ ስራ መነሻው ለአንድ ድርጅት ቻርት ኦፍ አካውንት ማቁ ነው ለአካውንታንት እሱን አምጪ አልኳት ገረማት ሄዳ መጣች ከዛን እሷን በማመላለስ ቁጥር እኔ ሲስተሙን ስካን እያደረኩ ነው ናቪጌት እያደረኩ ነው እንዴት የቱጋ ቢል እንደሚገባ የቱጋ ጆነን ትሪ እንደሚሰራ ይሄ ዊንዶውን በሙሉ ነካክቼ ከማቀው እኔ ከማቀው ሶፍትዌርና ከሰራሁት ከትምርቴ ጋር አንድ ነው ስሙ ነው የተለየው ስለዚህ አሁን ኮንፊደንስ እየጨመረና ሚሰራ ነገር አምጪልኛል ኳት አመጣችልኝ ሰራሁት ገረማትና ኦኬ አለች ለሰውየው እስኪ 3 ቀን አያታለው አለች 3 ቀን ያለው ብላ ለቴምፖራሪ ይሄርኩት ነው እንግዲህ ለ15 ቀን ከበል አደርግ ነው ይሄርኩት ከዛን በሶስተኛው ቀን ፉል ታይም ኦፈር ተሰጠኝ ፉል ታይም ኦፈር ሲያረጉ እንግዲህ ፕሌስመንት ፊ ከፍለው ነው ተጨማሪ ዋጋ ከፍለው ማለት ነው እኔ ለማስቀረት ከአካውንታንት ሰራተኛ ወደ ራሳቸው ለማድረግ ሌላ ስለዲሉ ከዛኛው ካምፓኒ ጋር ሳይሆን አሁን የነሱ ካምፓኒ ለራሳቸው ሊያደርጉኝ ገዙኝ ማለት ነው ገዙኝ እዛ እንደቆየሁኝ ያው ስራው ቀላል አካውንቲንግ ምንድነው እኛ የተማርነው በተለይ ኢትዮጵያ ምሳሌ አሁን ሴፍሬዚ የምታዩት ስቶሩ ምኑ የዚህ ሀገር ነው እና አካውንቲንግ ቀላለው እኔ ደግሞ ሲስተም ስታብሊሽ አድርጌን የመጣው በኢትዮጵያ ሁለት ድርጅት ለእኔ በጣም ቀላል ነበር ወዲያው እድገት አገኘው ከዛ ወጣሁኝ ሌላ አሁን 14 ዓመት እስከ ዳይሬክተር የሰራሁበት ድርጅት ሄድኩኝ ማለት ነው የጀመርኩበት ድርጅት ምንድን ነው ነን ፕሮፊት ነው እዚህ ሀገር ነን ፕሮፊት ብዙ አይከፍልም የመንግስት ብዙ አይከፍልም የካምፓኒና የግል ነው ብዙ የሚከፍለው በስራ ሂደት ውስጥ ያንን አወኩና እዛ 2 አመት እንደሰራሁኝ ምን አደረኩኝ ስራ የተሻለ ደሞዝ የሚከፍለኝ በ2 አመት አሁን የአሜሪካ ልምድ ስላገኘው ደረቴ ነፋው በጣም በቃ ኮንፊደንስ ተሰማኝ እና ስራ ፈለኩኝ በዚያ ጋጣሚ እዛ እኔ የገባሁ በመስራ ቤት የመጀመሪያ ጥቁር አፍሪካዊ ነበርኩኝ ከዛ ወዲህ ያኔ አለቃዬ ነበረች የሂሳብ ክፍል ኃላፊዋ እኔንም ጠይቃ ሌሎችንም ጠይቃ እሷ ጋር ስራ የጀመሩ ብዙ ኢትዮጵያዊ ጓደኞች አሉ። ናይስ መሰረት ነው ለሁላችንም የሆነው መሰረት ነው ሌላ ከዛም እሷም ለቃ ሌላ ድርጅት ስትሄድ ሰዋልሽ ነው የምትለው ትልቁ ነገር የኛ ሰዎች በተለይ ስራ በዚህ በሙያቸው ሲያገኙ ከራሳቸው አልፎ ለሌላ ሰው መንገድ መሆን አለባቸው ያንን የሚሆኑት ደግሞ ምንድነው በታማኝነት በታታሪነት ሲሰሩ ነው ከዛ ወጣው ሌላ ቦታ ገባው በትልቅ ደሞዝ ያ ካምፓኒ ሁለተኛ ሄድኩበት ካምፓኒ
ባጭር ጊዜ አካውንቲ ማኔጀር ከአካውንቲ ማኔጀር ወደ ዳይሬክተር እንዶም የዚህን ሀገር ትምህርት ሳልጨርስ ነው ወደ ዳይሬክተርነት ደረጃ የመጣሁት። በምንድን ነው? በኢትዮጵያ ልምድ፣ በኢትዮጵያ ትምህርት ነው። የዚህን ሀገር በኋላ ተመልሶ ለመወዳደር የኢትዮጵያ ሲሆን እንደ ኢትዮጵያ ተመረይ በዌስ ኢቫሊት ሆኖ ብለን ነው እናስገባው ትምርታችንን። የዚህ ሀገር ግን ዝም ብሎ ስሙ ማስቀመጥ ስለሚረዳ ለዛ ብዬ ነው እንጂ እኔ ተማርኩት እኔ ኢትዮጵያ ትምርት የኢትዮጵያ ዕውቀት የኢትዮጵያ ልምድ ነው በአሜሪካ እንጀራ የሰጠኝ። እዚህ ተማርኩኝ። እዚህ የተማርኩት ያው ሬዚሜውን ለማሳመር እነቱ ከሆነ እዚህ የተማርኩት የጠቀመኝ የታክስ ህግ የኢትዮጵያ ታክስ ህግና የአሜሪካ ታክስ ህግ አንድ ስላል ሆነ የታክስ ህግ በጣም ጠቅሞኛል፣ የኮርፖሬት ህግ ጠቅሞኛል። እዚህ ከተማርኩት በተለይ ዳይሬክተር ሆኜ ስሰራ ይሄ ህጉ ኮሜርሻል ነው አለ በአካውንቲንግ ግዜ ተላይ ኮርስ ነው የሚያስተምሩት ከህግ ያስተምሩሃል ማኔጅመንት ኢኮኖሚክስ ፋይናንስ ያ ሁሉ እዚህ ተማርኩት ለኑሬ ጠቅሞኛል። አንድ ሁለተኛ ደግሞ እንዳልኩ ይሄ ታክስ ጀምሬ ነበር እርዳታ ረጂ ሆኜ ስራ ሲጀምር እዚ ልክ ያረዙሜ ላይ ነበር የዚህ ሀገር የታክስን ሰርቻለሁ የሚለውን። አሁን የተቀጠርኩበት የመጀመሪያ መስሪያ ቤት ብዙ ኮንሰልታንቶች ስለነበራቸው ታክስ የምትችል ታክስ ሪተርን መስራት የምትችል እኮ አካውንታንት ነው ያለን ብሎ እንደውም የኔ ለገቢያ ለነሱ ገቢያ ሆነላቸው የነሱን ታክስ ሪተርን መስራት ጀመርኩኝ። ቀጥታ ትምህርት ቤት ሲጀምር የኢትዮጵያ ተማርኩት ኢቫሊት ተደርጎ በወርልድ ኤዱኬሽን ሰርቪስ ከዲፓርትመንት ከአካውንቲንግ ነው የጀመርኩት። ሲጀምር ቀጥታ እኔ የሰርኩ ኮርስ የታክሴሽን የዚህ ሀገር እኔም የራሴን ታክስ ቢዝነስ እና አካውንቲንግ ከፈትኩ ማለት ነው። ኦዳ አካውንቲንግ እና ታክስ ሰርቪስ ይባላል። ፉል ታይም የመስሪያ ቤት የተቀጠርኩበትን ነው የምሰራው። ፐር ታይም በተለይ እኔ አሜሪካኖችን በጣም የማመሰግናቸው ጎበዝ ስትሆን አንተ ላይ ይጨምራሉ ያሳድጉሃል፣ ሴቶችን በጣም ያበረታታሉ፣ ህጉም መንግስቱም ትምህርት ቤትም እኔ ስማር እየወለድኩ ነበር እና አሳይመንት ማስገባት ሲያቅተኝ ወርኪንግ ማም እየሰራች የምትማር እናት ተብሎ ፈተና ካለፈ በኋላ ለብቻ ፈተና እኔ ወሰድኩበት ጊዜ አለ። አሜሪካ በጣም የኛ በተለይ ኢትዮጵያ ያሉት አለቆች መማር ያለባችሁ ሴት ማበረታታት ከአሜሪካኖች ተማሩ። ንገራቸው በደንብ ኢትዮጵያ በጣም እኔ ኢትዮጵያ በጣም ጎበዝ ሰራተኛ ነኝ ያንን አይከዱም። ግን አንድም የእርገትም የደሞዝም ለውጥ ሳላገኝ ነው ከኢትዮጵያ ወጣሁት። አሜሪካ ግን በጣም በጣም የሰራ ሰው ማሳደግ ይችላሉ፣ ማበረታታት ይችላሉ። 6 ኪሎ አስተማሪዎች አይስሙኝ። አጋጣሚ ኢትዮጵያ ያለው 6 ኪሎ የማታማር ነበር። ፊልድ ስራ ሰራለው ወይ ክላስ ያመልጠኛል ወይ ፈተና ያመልጣል እሺ ብሎ አስተካክሉልም ሌላ ቀጠሮ አይሰጡህም። የ6 ኪሎ አስተማሪዎች ተማሩ ሰምታችሁ። በተለይ ሰራተኛ እየሰራች የምትማር ሴት ልጅ ያላት ሴት የቤተሰብ ኃላፊ ያላት ያው ሳክሪፋይስ ማድረግ ያስፈልጋል። ግን ትንሽ በታረፍድ ትንሽ ጊዜ ጨመር አርጎ ያው እዚያ ጋር ፈተናውን ለውጣው በማግስቱ አንተ በሚመች ሰዓት በተለይ ወልደህ ማ ሲሆን በጣም ያዝናሉ። ከቤት ሁሉ ምትወስድበትን ያመቻቻሉ። እኔ በጣም ይሄ ነው እና እኔ ለሀገሬ የምመኘው ምንድነው እዛም ሰርቼን የመጣሁት ተምሬን የመጣሁት ከዚህ እኔ ሰው ሀገር መጥቼ አንድ ሴት ጥቁር ያውም ይሄን አይልን ከብካቤ ካገኘች እኔኮ የሚቀርበኝ እዛ ኢትዮጵያዊ አስተማሪ ልክ እንደ ሃይ ስኩል አስተማሪዎች ዩኒቨርሲቲ ላይም ትንሽ ፍሌክሲብል ሊኖር ይገባል። በእኛ ጊዜ አልነበረም። አሁን አላቀም ዩኒቨርሲቲ ላይ ይሆናል እንግዲህ። አይ ደስ የሚል ነገር ነው እንግዲህ። ከዛ በኋላ አሁን ካምፓኒውን እየሰራሽ ነው እንደ ሳይድ ደሞ የራስሽንም የራስሽንም መሰራለሁ። ብዙ ካስተመሮች አሉሽ? አዎ በጣም ቢልድ ሆነ በየአመቱ የቆየ ስለሆነ በተለይ እኔ ደንበኞቼ በብዛት ከስራ ቦታ የመጡ ናቸው። አሜሪካኖች ይበዛሉ። በዚህም ደግሞ ብዙን ጊዜ ኢትዮጵያ ኮሚኒቲ ውስጥ በኦሮሞ ኮሚኒቲ ውስጥ አድቨርታይዝ አድርጌ አላቅም። ግን ለመጀመሪያ ጊዜ የምንወደው አርቲስታችንና አጫሉ ሁንዴሳ የመጡ ጊዜ ኦሮሚያ ቱር የሚለው ላይ ኦዳ ስፖንሰር አድርጎ ነበር። እዛ ላይ ስሙ ተሰማ።
በብዛት ያው እኔ አነሳሲ ከኮሚኒቲ ስላል ሆነ ብዙን ጊዜ ኮሚኒቲ አገልጋይ ብሆንም አላስተዋወቅም ነበር። ያንን የሰሙ በጣም ማከብራቸው ደንበኞቼ የሚመቸኝ ሰዓት ጠብቀው እንደምታው ታክስ በየቤቱ ነው ያለው ታክስ የሚሰራ ኦንላይን ሰው ገብቶ መስራት የሚችላል ሰሪዎች ብዙ ናቸው ያንን ሁሉ ጠብቀው ታግሰው እኔ ሰርቼ እስከሰጣቸው ድረስ የሚጠብቁኝ ብዙ ደንበኞች አሉኝ የጀርባ አጥንቶቼ በጣም ማመሰገናቸው በተለይ ኢትዮጵያውያን ከስተመሮች እንግዲህ መምጣት የምትፈልጉ ካላችሁ ኦዳ አካውንቲንግ እና ታክስ ሰርቪስ ኩናሁን ከቀጠር ወደዚህ ልወጣ የሚያስፈልጉ አዎ ወደዛ የወጣው ስለሆነ አሁን አዳብራለሁ የኦዳ ጥቅም ሌላ ከይ ሰርቪስ መስጠት ብቻ ሳይሆን ከሀገር ቤት አካውንቲንግ የተማሩ ልጆች ሲመጡ እኔ ወስጄ እኔ ጋር ነው ትሬን ማረጋቸው አሃ እና ያ እና የአካውንቲንግ ስራ የክላይንቶቼ ነበሩኝ አሁን ስራ ከብዶኛ የአካውንቲንግ ክላይንቶቼን አሁን ተውኳቸው እንጂ ለሌላ ሰጠው ሌላ ጓደኛ አለኝ አካውንቲንግ ፉሊ ለሚሰራ ከቀጠር ተቶ ማለት ነው እና እዚህ አመጣቻለሁ ዲሲ ቤት ነው ይሄ እዚህ ገና አዲስ ነው ይሄ ዲሲ ቤት አመጣቻለሁ ስራ እንዲሰሩ አረጋለሁኝ ለክ እኔ ስተማመንባቸው ሌላ ቦታ አስቀጠራቸዋለሁ ናይስ አሁን በነዛ ሁኔታ ያለፈዋሉ እስካሁን አዎ አዎ ያስቀኔ ቀጠርኳቸው ያስቀጠርኳቸው ትልቁ የኦዳ ጥቅም እኔን ገቢ ከመስገኘት ይልቅ አካውንቲንግ ተምሮ የመጡ ጓደኞቼ በብዛት እኔ 711 እንደጀመርኩኝ የኔ ጓደኞች ከ711 አልጀመሩ የተቀበልኳቸው ናይስ አካውንቲንግ ብቻ ነው አካውንቲንግ ፈላጊዎች አሉ ወሙ ሌላ አይቲ ነው በአይቲ ሾርት ተርም ኮርስ ተምረው ጓደኞቼ ከሌላ ፊልድ የመጡት ያንን እንዲጠቀሙበት አያሉ አሁን እኔ ምንድን ታክስ ስለምሰራ እኔ ማቃቸው በአይቲ በአበሾች ጋር አሉ አበሾች አጭር ጊዜ ትሬኒንግ ሰጥተዋቸው ያስቀጥሯቸዋል አዎ አለ ያንን አድርገው አሁን እስከ 700 ሺህ እስከ ሚሊየን የሰራ ደንበኛ አለኝ ጓደኛ ለምን ብዙ ስራ ባንዴ በመቀበል ማለት ነው እና ፍሌክሲቢሊቲ በጣም ያስፈልጋል አይቲ ላይ አሁን ያየሁት ነገር ብዙ ይሄ ነርስ ሆኖ የመጡትን ተፈትነው በሙያቸው እንዲጀምሩ ሜንቶር በማድረግ ዶክተር የሆኑትንም እንደዛው እኔ ጋር የሚመጡት ነርስ መጥቷል አይቲዎች መጥቷል አካውንቲንጎች መጥቷል የተቀበልናቸው ጓደኝነት ያለን በሙያቸው ቀጥታ ትምህርት ቤት እንዲገቡ የሚወስዱ ኮርስ ካለ እንዲወስዱ ለአንዳንዶቹ ደግሞ እዛው ሆነው በተለይ ነርሶች ኢቫሉዌሽን እዚያ ጋር እንትን የሚሰጧቸው አሉ ፈተና ያንን እንዲወስዱ እዛው ተዘጋጅቶ እንዲመጡና እንደመጡ ፈተናውን ወስዶ ቀጥታ ወደ ነርሲንግ ጀመሩ ጓደኞች አሉ እኔ መመክራቸው በኔ ጋር ይመጡ በተለይ ተማሩ ቀጥታ ወደ ፊልዳቸው እንዲገቡ ነው መመክራቸው ስለዚህ ኢን ጀነራል አንቺ ጋር የሚመጡትን ብቻ ሳይሆን ኢን ጀነራል አንቺን ማለት ሰዎች በቀጥታ እንደዛ እንዲገቡ በክ በተለይ በክምና ሙያ ላይ ተምረው የመጡ ብዙ አመት ተምረው የመጡ ኢትዮጵያውያኖች አሁን በተለያየ ቦታዎች የተለያየ ነገር ሲሰሩ በትክክል እነሱ በጠቅላላ አርገሽ እስቲ እነሱን እኔ መመክራቸው ለምን ዶክተሮችንም ነርሶችንም በፋርማ የተለያዩ ሰዎች ተቀበለናል እንደ ጓደኛ እመመክራቸው ፊልዳቸው የሚጠይቀውን ሰርቲፊኬሽን አጥንቶ ወዲያ ወስዶ ስራ ውስጥ መግባት ነው ያንን ነው መመክራቸው ምናልባት የወረቀት ችግር ካልሆነ በስተቀር የወረቀት ችግር ካለለው የወረቀት ችግርም ካለ በቀላሉ የሚወሰዱ የሜዲካል ኮርሶችን ወስደው እዛው ኢንቫይሮንመንት ላይ ሆነው ቀጥሎ ወደ እንትራቸው መሸጋገር ይችላል ለምሳሌ ሴን የሚሉት ነርሲንግ ሆም እሱ ሆም ኬር ያንን ወስደው እዛ ቁጭ ብለው ቴክር ያደረጉ በትንሽ ደሞዝ የሚፈልገውን አጥንተው ዶክተር የሆኑ ብዙ ጓደኞች አሉ እና ያንን ማድረግ ነው ይሄም አይቻልም በኢትዮጵያ ትምህርት እና ስራ ለምድ አይቻልም የሚለውን ሳይሆን የመጀመሪያ መመክራቸው ኦንላይን በፊልዳቸው ስራ መፈለክ ሁለተኛ እነሱ የሚያቆትን ብዙ ኢትዮጵያዊ ሜዲካል ፊልድ ውስጥ አለ አይቲ ውስጥ አለ እነዛን መጠየቅ ልቁ ችግር የመረጃ እጥረት ነው የመረጃ እጥረት ነው አዎ እና ምንድነው ማድረግ ያለባቸው
ከነሱ በፊት ያለውን ሰው ከነሱ በፊት በሙያ ያለውን ሰው ይጠይቁ። እንደ አሲስታንት ሆኖ ማስገባት ይችላሉ። እዚህ ሀገር ትልቁ ነገር አንተን ከወደዱ በስራ ቦታ አንተ ሪኮመንድ ያደረከውን ይወስዳሉ። እውነት ነው። እኔ ተቀጠርኩ በመስሪያ ቤት ሰው ሪኮመንድ አድርጌ እምቢ አይሉ። እኔም ደሞ ሪኮመንድ ለማድረግ በዛ ሰው ችሎታ መተማመን አለብኝ። የኔ ጉድዊል እንዳይበላሽ በርግጥ እኔ ያልተማመንኩበትን ሰው ሪኮመንድ አላደርግም። መጀመሪያ ቴስት ነው ማደርገው። ከዛም በኋላ ሪኮመንድ አረጋለሁ። እኔም የቀጠርኳቸው አሉ፣ ያደጉ አሉ። የዚህ ሀገር ደሞ ሌላው እዚህ ሀገር የተወለዱ ኢትዮጵያውያኖችን መመክራቸው ምንድነው? ስራ ለምድ ለነሱን ከባድ ነው። ለኛ ብቻ አይደለም። አሁን በብዛት እኔ ሲቸገር ያጋጠመኝ የማናቸው የዚህ ሀገር የተወለዱ አፍሪካን አሜሪካኖች እዚህ የተማሩት ትምርት እንዲሆን አንድ ልጅ ቦ ዩኒቨርሲቲ ያው በ3.8 ነው የተመረቀው። ወጣት ነው ስታየው ክልስ ስለሆነ በጣም የሚያብር በጣም ረጅም ልጅ ነው። ጆፕ እንትን ስናወጣ የዛ ልጅ እንግዲህ እዚህ ሀገር ስራ ስታወጣ ለኤችአር ነው ዲስክሪፕሽን አውጥተን መስጠው። ኤችአር ሪኩሪት አርጎ ነው ዳንተ የሚያመጣው። እኔ ኤችአር ብቻ አይደለም ለራሴ ዝም ብዬ ያለው ሁሌ እኔ የምፈልገው ስራ ልምድ ያለው ስራ እድል ያላገኘው ነው። ከራሴ ማንጻር ሚሽን ስላለኝ እና ይሄ ልጅ ጠራሁት። ልጁ እዚህ ሀገር ያደገ ነው፣ ዲግሪ ያለው ግን ሴፍዌይ ካሸሮ ነው ይሰራል። ሌላው ደግሞ ፓወር ዎሽ ካርቤት ክሊኒንግ ይሰራል። ለምዱ ላይ ያለው ያን የተማረው አካውንቲንግ ነው። ጠራሁትና ለምድ ነው በአካውንቲንግ ስራ ያላገኘው አልኩት። ያለ ለምድ የሚቀጥር የለም አለ። እሺ አልኩና እኔ ቀጥራሃለሁ አልኩት። ግን እምትቆየው ከ6 ወር በላይ መሆን የለበትም አልኩት። ዋይ አለኝ። ለምድ እንድታገኝ እንጂ እዚህ እንድትቆይ አይደለም የምፈልገው። እና ዊሊ ባላ ልጁ ስራ ቀጠርኩት። ከመቅጠሬ በፊት ኤችአራ ግሪን ነው ልምድ የለውም እንዴት እሱን ትቀጥሪያለሽ ነው። አይ እሱን ልቀጥር የምፈልገው ነገ ትልቅ አካውንታንት ሆኖ እዚህ ሀገር እንዲያገለግል ነው ብዬ ያው በራሴ ያው ቀጣሪ ስለሆንኩኝ መወሰን ስለሚችል ቀጠርኩት። እሱ ልጅ እንዳልኩት በ6 ወር ውስጥ ስቀጥር ደግሞ ቲሞችን እኔ ስራ ቦታ አንዱ ያንዱን ስራ ማወቅ አለበት ሮቴት አድርጎ የኔ ብቻ ነው ጆብ ዲስክሪፕሽን የሚባል የለም። እና ሌሎቹን የዚህ ሀገር ናቸው አሜሪካኖች ናቸው አፍሪካኖች ላቲኖም እነዚህ ሚክስ ነው። ኢትዮጵያ እንደውም አንድ ሰው ብቻ ነው ያለችው። ምንድነው ማረጋው አንዱ አንዱን ትሬን እንዲያረክ ሁሉም ይሄ አካውንቲንግ ሳይክል የሚባለው ነገር በአካውንቲንግ ውስጥ መሰራት ያለበትን ነገር ሁሉም እንዲያቅ ነው ማደርገው። በዛ መሰረት ልጁን አሳይመንት ለልጆቹ ሰጣዋቸው። ከኔ ጋር አይገናኝም ስራው እኔ ዲፓርትመንት ሄድ ነኝ እንጂ እሱን ዳይሬክት ሱፐርቫይዘሩ ስላለውንኩኝ ለሱፐርቫይዘሩ ሁሉንም መስራት እንዳለበት መልመድ እንዳለበት እና እሱን ሬዲ ስትሆን ንገረኝ አፕላይ አርግ ውጣ ነው ይሄው ነው። እና አሁን ለዲፌንስ ነው የሚሰራው ትልቅ ቦታ ነው ያለው። እንደዚህ ብዙ አሉ ማብቃት መቻል። ይሄን በተለይ የኔን እድል አግኝተው በኃላፊነት የሚሰሩ ኢትዮጵያኖች ካሉ ያንንም እንዲማሩ የበቃውን ብቻ እድል ያገኘውን ብቻ እዛ ላይ ኢንቨስት ማድረግ ሳይሆን ብዙ አካውንታንቶች እንዲበጡ እኔ በስራ ላይ እንደዚህ ጥሩ ሪሴፕሽን የሆኑትን ትሬን አረጋቸዋለሁ። አካውንቲንግ በጣም ቀላል ነው፣ አንድ ሰው ሰልጥኖ መስራት የሚችል ነው። እኔ ትሬን ያደረኳቸው ከሪሴፕሽን ከምን ከምን መጥተው አሁን እስከ 700 ሺህ የሚሰራዋሉ። እና ጥሩ በጣም ማስፋት እድል ያስፈልጋል። ጥሩ ደግሞ ምሳሌ መሆን የኛ ምግብ የኢትዮጵያ ምግብና ኢትዮጵያዊ አይቶ የማይቀጥር በተለይ ከኔ ጋር ይሰራ የማይቀጥር የለም። የኛን ምግብ የማይወድ የለም የለም ከነጭም ጥቁሩ ምሳሌ ሸይ መስሆን አላ በጣም እና ያን ያስፈልጋል። ከራሳችን አልፈን ለሌላው ኮሚኒቲም በቃታችንን ማሳየት በታማኝነት መስራት ማገልገል ከተጠበቀ በላይ beyond expectation perform በማድረግ አለን ችሎታ በጣም አለ። የሚገርማችሁ ነገር በአካውንቲንግ በተለይ የዚህ ሀገር ሰው የለውም ችሎታ
የሂሳብ ነገር ቁጥር አይቶ ነው የሚፈሩት። ተምካም ከባድ ነጭ የኛ ሀገር እኮ ያ ስለዚህ ነገር ተምካም ከባድ ነጭ ሪሶርሱም የለም። በእኛ ጊዜ ተማሩት እኔ በቃ የሃይ ስኩል የተማርኩት ነው እኔ ለአካውንቲንግ ቁጥሬ በቂ የነበረው ሌላው ፎርሙላውን ለመጨመር ነውና በጣም የኢትዮጵያን ትምህርት በተለይ አተናቁ ጥሩ ነው ተጠቀሙበት ካለፈው ሰው ተጠቀሙ የቆያችሁት ደግሞ ኢንፎርሜሽን ስጡ ዋናው መረጃ ነው መረጃ ጉግል አድርጉ መስራት የምትችሉትን በፊልዳችሁ በተማራችሁት ጉግል አድርጉ ጆብ በዛ ስራ እንዳለ ታያላችሁ እዛ ስራ ላይ የተገለጸው ነገር ባታሟሉ እንዳማላ ሰው አርጋችሁ ጻፉት ሬዚሜያችሁን ከጆብ ዲስክሪፕሽኑ ኮፒ አርጉ አልችልም የሚባል ነገር የለም አላቀም የሚባል ነገር የለም ራስን እዛ ላይ ተጠየቀውን አሁን ጊዜው በጣም ቀላል ያደረገ በጉግል እና በዩቲዩብ መማር ይቻላል እውነት ነው በቃ ማንኛውንም ዲግሪ ዕውቀት በዩቲዩብ ስለሚቻል ሶፍትዌሩን በቀላሉ ትሪያል ፔሪድ ይሰጣል ሶፍትዌሩ ያንንም በመጠቀም ራሳቸውን ለዛ ፈተና አዘጋጅተው እንደሰራ በኮንፊደንስ ትልቁ ነገር እንደምትችል መናገር ነው ኢንተርቪው ላይ የመጀመሪያው የዚህ ሀገር ስራ ፕሮፌሽናሊ ለመስራት ኢንተርቪው ላይ በኮንፊደንስ መናገር ነው አይን ያዩ እኛ ሀገር ሌባ ነው አይን አይታይም የሚባለው ነገር በአሜሪካ ይሰራ አይን አፍጥጣችሁ አይ ኮንታክት በጣም ያስፈልጋል አይ ኮንታክት ካሌለ ኮንፊደንስ የላችሁም ይባላል ዕውቀት የላችሁም ይባላል ትልቁ ነገር አይ ኮንታክት በማድረግ ኢንተርቪው ማለፍ ኢንተርቪው ካለፋችሁ በኋላ ስራው በጣም ቀላል ነው ስራ ላይ ሲመጣ የተማን ነው እንደውም እድሜ አመትና ገንዘብ ነው ያይጨርስ ነው ስራው በጣም ሲስተሙንም ቀለል አድርጎ ስላመጡት ስራ ላይ ማንንም ሰው መስራት ይችላል አካውንቲንግ ያልተማሩትን እኔ ትሬነር ይጋቸው ትልቅ ካምፓኒ ዳይሬክተር ሆኖ የሚሰራው አለ አሁን ኦፕሬሽን ማኔጀር ሆኖ የሚሰራው አለ በትሬኒንግ ብቻ ያልተማሩትና ስራ ላይ ብዙ አለ ባይቲም እንደዚህ ብዙ ደረጃ ያደረሰዋል ከቤዚክ ትሬኒንግ ተነስተው ማለት ነው ወደ መጨረሻ እዚህ ያለን ፕሮግራማችን ከመጨረሻችን በፊት ቀድም አንድ የሚያነሳሽው ቶፒክ ነበር ስለ ቤት ነው ኦኬ ሌላው እኔ ከዚህ ሀገር ከተማርኩት ውስጥ የጠቀመኝ ምንድነው ፋይናንስ ተምሬያለሁ ማይነር ፋይናንስ ነው ከዛ የተማርኩት ምንድነው ይሄ ኤግዛምፕል ሲሰጡን ስቶክ መግዛት ቤት መግዛት ፐርሰናል ፋይናንስ እነዚህን በትንሹ እኔ ለራሴ ተግብር ያለው ነው ምለው ለምሳሌ ያኔ ስማር ከነበረው ርካሽ ቤት አይተ መግዛት አለመናቅ ሎኬሽኑን የመጀመሪያ ቤት እኛ የገዛ ነው ዲሲ ነው ዲሲ ደግሞ እንደምታውቀው እንዳሁኑ የተሰራ ያኔ ዲሲ ተለውጣ አዲስ ከተማ የሆነች ይመጣቸውና ዲሲ በተለይ ልጆች ላለ ሰው ሪኮመንድ አይደረግም ነበር እና የመጀመሪያ ቤት የገዛ ነው ዲሲ ነው እና በርካሽ ዋጋ ማለት ነው መቼ ነበር 2010 አዎ ያኔ 2010 ነው በብዛት ጓደኞቻችን ቤት የገዙት የሚሉት ሜሪላንድ ወጣ ብላችሁ ዲሲ ሰው እንዴት ይኖራል ዲሲ ምናምን እንዴት ይኖራል የሚባለው አዎ እኔም ገጥሞኛል ይሄ ነገር እና ዲሲ ያኔ ቤት እንገዛ ብዙዎቹ አልደገፉንም ጓደኞቻችን ግን እኔ ትምህርት ቤት ከተማርኩት ያገኘሁት ምንድነው ይሄ የመጀመሪያችሁ ነው ሪፋይናንስ አርጋችሁ ከዛ ካሻውት ወስዳችሁ ሌላ ማድረግ ትችላላችሁና ርካሽ ቤት በተለይ ከተማ የሆነ ቦታ ማከራየት የሚቻል ቦታ ለትራንስፖርቴሽን አክሰስ ያለው ቦታ እንዳትተው ይለን ነበር ፕሮፌሰራችን ሌላም ደግሞ ስቴት የሚሸጠው ይሄ ጋቨርንመንት የሚሸጠው ቤቶች አሉ እሱን ቢዱን እስካሁን አላሸነፍኩም እኔ ግን ለማንኛውም መመክረው በተለይ ስቴት የሚሸጠውን ኦንላይን ገብተው አይተው ቦታው የትም ይሁን ይግዙት ያ ቦታ እየተቀየረ ይመጣል ማይታመናው ዲሲ አሁን አዎ ለዛ ምንድነው አሁን ዲሲ እኛ ስንገዛ የዚህ ሀገር የ30 አመት ሎን ነው በሰዓቱ 5 አመት ያ 5% ኢንተረስት ነበር ሪፋይናንስ በአመቱ አደረግን 15 20 አመት አደረግን 3.5 እንደገና በሁለተኛው አመት ምን አደረግን 15% 15 አመት በ2.9
አስበው ከዛ ዋጋው ተገዛው ርካሽ ነው 280 ሺህ ነው በስመ አብ ታውናውስ ነው እና ያ ቤት ቫልዩ አሁን ከሚሊየን በላይ ነው ባንክ ሪፋይናንስ አድርገን ነው ከዛ ቤት አውጥተን ነው እዚህ ይሄኛው ቤት የሰራንበት ማለት ነው እና የሪፋይናንስ ሲስተም መጠቀም እንዳለባቸው የትም ይሁን የመጀመሪያ ለአፓርትመንት የሚከፈለው አይመለስም ለባለ ሀብቶቹ ነው ሞርጌጅ የምትከፍሉት በተቻለ በደንብ አርገሽ አሁን እዚህ ላይ በደንብ አርገሽ ብዙ ኢትዮጵያውያን የቤት ብዙ ኢትዮጵያውያን ችግር ነው እንግዲህ አሁን እንዳልሽው አሁን ዲሲ ላይ ያኔ ብዙ የናቁ ሰዎች ዲሲ ኖራል ያሉ ሰዎች አሁን ዲሲ አፎርደብልም አይደለም ለበተለይ ደግሞ በሚድል ክላስ ያለው ሰው በጣም አፎርደብል አይደለም ሀውሶች ከ1 ሚሊዮን ምናምን ብር በላይ ናቸው አፓርትመንት ራስ 2 ቤድሩም እስከ 4000 እስከ 5000 ብር ነው የሚከራየው ፓርኪንግ ኢንክሉድ አይደለም እና ይሄኛው ብዙ ሰዎች ቤት የሚገዛት ፍላጎት አላቸው ለነሱ በጣም ጠቃሚ መረጃ ነውና እዚህ ላይ በደንብ አስረግጠሽ ለዲሲ ኖዋሪ ለዲሲ ሜላን ቨርጂኒያ ኖዋሪ ብቻ ሳይሆን በመላው አሜሪካ ላይ በአብዛኛው ሲስተሙ ተመሳሳይ ነውና አዎ ሲስተሙ ተመሳሳይ ነው ትልቁ ነገር ቤት ለመግዛት እዚህ ሀገር የክሬዲት ስኮርን መጠበቅ ነው ክሬዲት ካርድ ዳውስዶ በሰዓቱ መክፈል ብዙ እዳ አለመውሰድ የመኪናውንም የክሬዲት ካርዱንም በትንሹ ማድረግ ሁለተኛ ደግሞ በተቻለ መጠን ቀላል የሚሆነው በአንድ የሥራ መስክ ውስጥ ከሁለት ዓመት በላይ W2 በሚባለው ኢንካም ከሰልፍ ኢምፕሎይ ይልቅ እዛ ውስጥ ሁለት ዓመት ደህና ባሁኑ ወደድ ይላል እስከ 70,000 80,000 ጠንከር ብሎ ባልና ሚስትም ይሄ የW2 ኢንካም መስራት የሰልፍ ኢምፕሎይ አሁን የኛ ሰው ጊዜውን በጣም የሚጨርሰው ነው ከማየው ኡበር ላይ ነው በዛ ቤት ለመግዛት ብዙ ሰው ሞክሯል ግን ብዙ ይከፍላሉ ታክስ ላይ ቀጣ እንትን እዳ ስለሆነ የሚያበድሩትም ያንን ሪስኪ ስለሆነ እምነቱን አይኖራቸውም እና ተጋግዘው የመጀመሪያ ሁለት አመት እንደምንም ብለው የትም ቦታ ይሁን ተቀጥሮ መስራት አሁን ደግሞ ዲሲ እንደው ሚኒመም ዌጅ ራሱ ትንሽ ከፍ ያለ ነውና እሱ በጣም ያስፈልጋል ቀጥሎ በስራ ቦታ የ401k ይሄ የሪታየርመንት አካውንት ካለ ማክሲመም ማስቀመጥ ለምን ሲቸገሩ በተለይ መጀመሪያ ቤት ስገዛ ከዛ መበደር ትችላለህ የራስህ ገንዘብ ነው ሪታየርመንት አካውንት ካለ እዚህ ምገባው ትንሽ ይሆናል ሳይሉ ያው 6% ግን አንተ ደግሞ ከዛም በላይ ማስቀመጥ ትችላለህ በየአመቱ ሊሚቴሽን አለው ያንን አድቫንቴጅ መስደድ አንደኛ ታክስ ዲዳክተብል ነው ሁለተኛ ስትፈልገው ወስደህ ትጠቀምበታለህ ለዳውን ፔመንት ያ ቢፎር ታክስ ነው ቢፎር ታክስ ለሆነ ለዳውን ፔመንት ትጠቀማለህ እሱን በጣም መጠቀም አለባቸው እኔ ካለ እሱ ለፈርስት ባየር ነው አው ከዛ ላይ ወስዶ ቤቱን እንት ሲሉ ሁለት አድቫንቴጅ ነው ሲቀመጥ ታክስ ፍሪ ነው ስታወጣም ፈርስት ባየር ሆም ፈርስት ታይም ሆም ባየር ከሆንክ ታክስ አይከፈልበትም ያው ስለዚህ አሁን ትልቁ ነገር ሪኮመንዴሽን መታረጊው በሰልፍ ኢምፕሎይድ ሆኖ እንደዚህ ኡበር ሊፍት ወይ መተላየ ሰልፍ ኢምፕሎይድ ሆኖ መስራቱ እንዳለ ሆኖ እሱን በፓርት ታይም መስራት ይችላል አው አንድ ፉል ታይም የሆነ በW2 የሚሰራ ተቀጥሮ የመስራቱ ነገር ሙሉ ታማኝነት ለማግኘት ይጠቅማል ኤግዛክት አው የትም ይስሩ የትም ሁለት አመት የW2 የቀጠር የካምፓኒ ቀጠር በጣም ያስፈልጋል እና እሱ ነው ያኔ ተቀመኝ እኔ ምለው በእኛ ጊዜ ደግሞ የተላየ ተቀማ ተቀም ነበር ጋቨርንመንት እዚ ሰፖርት ያደርጋል የፌደራል ጋቨርንመንት በሰዓቱ የመጀመሪያ ጊዜ ቤት ለገዛ ተብሎ $8000 ሰጥቶናል የዲሲ $5000 ሰጥቶናል አፈርሶን ባይርስ አው እና ራሱ ያንን መጠቀም ነው አሁን በተለይ ይሄ የሆነ ኢንሴንቲቭ ካለ የስቴት የሚያወጣው ኢንሴንቲቭ ፌደራል የሚያወጣው ኢንሴንቲቭ መከታተል ጥሩ ሎን ኦፊስ አርማያዝ ነው ከሁሉም በላይ ጥሩ ተከታትሎ ህጉን ጥቅማ ጥቅም ያለውን ነገር ዲስካውንት ያለውን ሬት ወደታችና ጥሩ ሎን ኦፊሰር ጋር መስራት ነው እኔ በጣም የጠቀመኝ አጋጣሚ መጀመሪያ ያገኘው ሎን ኦፊሰር ጆሽ ነው በጣም ጎበዝ ነው ሪፋይናንሱን ቤት ቁጭ ብዬ ነው የሬቱ አሁን ጥሩ ነው ላንቺ ዶክመንት ልክልሻለሁ ሳይን አርገሽ መልሽኝ ነው በቃ ራሱ ተከታትሎ እና ጥሩ ሎን ኦፊሰር መታወቅ ምንድነው ለአንዴ ብቻ ለማድረግ ይሄ ከባንከሮች ጋር ስንገናኝ ሪሌሽንሺፓችን
ቀጣይ ሁን አሁን እኔ ብሩስ ጎርደን ይባላል እኔ ማቃቸው ጓደኞቼ ያልገዛለት ሰው የለም እሱ ለብዙ ሰው ማለት ነው ሪልስት ኤጀንት ነው ወይስ ሎን ኦፊሰር አዎ እና በጣም ጥሩ ሰው ነው አይቶ በተለይ የኛን ደሞ በተለይ ኢትዮጵያዊን ማበረሰብ በጣም የሚያቅ ነው እንደ ሁኔታችን እንትን ብሎ መንገድ ፈልጎ ብቻ አንተ የምትፈልገውን ታገኛለህ እና እሱም በጣም ነው ማደንቀው ለኔ ብቻ አይደለም ለብዙ ሰው ይሆነ ነውና አብረን የምንሰራ ሰው በቋሚነትም ይሁን ባጭር ጊዜ ይሁን አብረን ከምንሰራው ማበረሰብ ጋር ጥሩ ጉንኝነት ያንድ ጊዜ ብቻ መሆን የለበትም ቀጣይነት አብሮ መስራት ያንንም ማድረግ አለብን ላለው እንደ ማበረሰባችን nice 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 ስለዚህ አሁን ዲሲው ቤት as investment ነው ወይስ investment ነው ተከራይቶ investment ነው ስለዚህ እሱም ሌላ ነው አዎ 5 bedroom ነው 3 and a half bath wow ተከራይቶ ነው ያለው ራሱን ችሎ ለኛም ፈሰስ ያረጋል ያው line of credit-ን ችሎ ማለት ነው ይሄን ቤት ለመስራት ያወጣ ነውን ችሎ ለራሳችንም ተጨማሪ ፈሰስ ያረጋል ያው ያግዛል ለዛኛው ለዚህኛውም ያግዛል ማለት ነው አዎ ናይስ ተመልካቾች እንግዲህ በጣም ከባድ ነገር ብዙ ነገር እንደተማራችሁ እርግጠኛ ነኝ በተለይ ደግሞ እንዳለችው በኢትዮጵያ ትምህርት ማስረጃ ለምትመጡ እንዲሁም ደግሞ አዲስ ቤት ለመዛት ለምትፈልጉም ሰዎች በቂ መረጃ በቤኪን ደግሞ እንዲሁ ከሷ መረጃ ማግኘት የምትፈልጉ ሆነ ኤኒ ታይም ከሌሎች ከዚህ ከመሰላችሁ ስራዎች በሙሉ ደግሞ እዚህ ለዲሲ አካባቢ ላይ የምትታወቀው በማህበረሰብ አገልግሎት ዘርፍ ላይ ነውና ብዙ ማህበረሰቦችን ታገለግላለች ትጠቁማለች መረጃ ሰጣለች ማለት ኮሚኒቲ ሰርቪስ ላይም በጣም ንቁ ተሳትፎ ነው ያላትና ሷማየት ለምትፈልጉ ዲስክሪፕሽን ላይ እናስቀምጣለን ኮንታክት አድርጓት አማክሯት የተሻለ ነገር ለማግኘት እንግዲህ የኛ ሰው በአሜሪካ ትልቁ ነገርም ይሄ ነው ማለት ነው እና እጅጋር ገና ወሰግናለ ከመጣቀናችን በፊት ወደ ቡና ላይ ደግሞ ነን እንግዲህ ገጠመኞቻችን ምናምን እናወራለን ከዚህ በፊት ግን በእንደዚህ በኤዱኬሽን ምናምን እንደዚህ ተኮር ያለ ነገር ማለት የምትፈልጉ ነገር ካለ ከመዝጋታችን በፊት አዎ ከመዝጋታችን በፊት እኔ ትልቁ በተለይ ከኢትዮጵያ ለሚመጡ የአካውንቲንግ ተማሪዎች ወይም ለነሱ መመክራቸው ያሁ በእኛ ጊዜ ቀጥታ ሲፒኤ ኤግዛም መውሰድ ይቻላል በእኛ ጊዜ አሁን ግን የሚሰጧቸው ኢትዮጵያ ግራጁዌት ሲያደርጉ የሶስት አመት ይሆንና እንደኛ ጊዜ የኢትዮጵያ ትምህርትና እዚ እኩል አይደለም ስለዚህ ማድረግ ያለባቸው እዚም ኮሌጅ ገብተው ትምህርት ቤት ገብተው ያንን ኮርሳቸውን ኢትዮጵያ ወሰዱትን ኢቫሌት አስደረገው የጎደለውን ማሟላት ዲግሪያቸውን የመጀመሪያ ቀጥሎ ሲፒኤ መውሰድ ሲፒኤ ዚያገር በቃ እንጀራችሁ ነው እሱን እንዳተው ዲስክሬጅ አትሆኑ ኳሊፋይ አታረጉም ስትባሉ አትተው ኮሚኒቲ ኮሌጅ ሂዱ በጣም ቀላሉ ነገር ኮሚኒቲ ኮሌጅ ሄዳችሁ ትምህርታችሁን ኢቫሌት አስደረጋችሁ ከቆማችሁበት ሙሉ ዲግሪ እንዲሆን ይደረግላችኋል ከዛን ያንን ይዛችሁ ባላችሁበት ስቴት ሲፒኤ ኤግዛም ስሩ ሲፒኤ ኤግዛም ከሰራችሁ በአካውንቲንግ አሜሪካ ውስጥ ማንኛውም ካምፓኒ አካውንቲንግን የማይፈልግ የለም አካውንታንትን የማይፈልግ የለም እና በአካውንቲንግ አስተማማኝ ስራ ታገኛላችሁ ነው ምለው ብዙ አካውንታንቶች ማፍራት ነው የምፈልገው ብራችሁ ስለቆያችሁ እናመሰግናለን አሁን ደግሞ ስለ ፋሚሊ ቀጣዩ ፓርት ደግሞ ቡና እየጠጣን ስለ ፋሚሊ ስለ ገጠመኞቿ ምናምን እናወራለን አሁንም አብራችሁን ቆያችሁ ታተርፋላችሁ በድጋሚ ቸብ ሚዲያ ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ ጠብቁን አሉን ከብቶች አሉ እኔ በተለይ ማናለው ቤተሰብ ነው ታታ ትልቅ ከብቶች አሉ እና እናቴ በመጣፋለሽ ግን ያው እናቴ ባለሽ ጊዜ ትኩስ የተናጠ
ኦፊስሽ ምንድን ነው የሚሰራው? ኦፊሴ ውስጥ ዋናው ከኮቪድ ወዲህ ከቤት ነው የምሰራው። የመስሪያ ቤቱን በተለይ አሁን ነው ወደ ቢሮ መግባት የጀመርኩት። ከቤት እሱን እሰራለሁኝ። በተጨማሪ ደግሞ የራሴን ስራዎች ለታክስና አካውንቲንግ እሰራላቸው ደንበኞቼ ከቢሮ ነው የምሰራው ማለት ነው። አሁን ደግሞ የቢሮውንም ሙሉን ጊዜ ከመግባት ወደ ሺፍት አርገውልኛል። ያው ካዩ በኋላ አዲስ ቀይሬ ነው፣ ለዛ ነው ስራ ከድሮ ስለቀየርኩ ነው። ስለዚህ ኦፊስ በሃው በቤት ውስጥ ማለት ነው? አዎ፣ ቢሮ በቤት ውስጥ። ይሄ ቢሮ ይሄን ይመስላል። ናይስ። ስለዚህ እዚህም የግል ከስተመሮችም የዋናውን ስራሽን? አዎ፣ የዋናውን ስራዬን ያጫሉ ፎቶ ነው እዚህ ያለው። በጣም ያጫሉ፣ በጣም የምወደው እኚህ ማዘር ናቸው። የማከብረው እናቴ ደግሞ እሷ ናት። ያ እዚህ ጋር የምወዳቸው ሰዎች ናቸው ያሉት። እዚህ ጋር እናቴ ናት። እናቴ 2018 የሀገር ያረፈችው። ያው እንግዲህ ያጩን ታቆታላችሁ። አዎ፣ በጣም የሱም ብዙ መናገር ይከብደኛል። በቅርብ ጊዜ አንቺ እንግዲህ ደግሞ በተለይ ደግሞ ያብሮ አደግም ስለሆንሽ ያው በጣም ይከብደኛል። ያው በቅርብ ጊዜ ደግሞ ያረፈው እዚህ ታቋል አይደለ? አባገዳ ሆኖ ሲመርቅ የነበረ ጓደኛችን እዚህ በተለይ በኦሮሞ አማራ ጊዜ በእንትኑ ጊዜ በጣም ተሳታፊ ነበረ። በእርግጥ የኦሮሞ ፖለቲካ ታጋይ ነው። እስከ ሶማሌ ድረስ ሄደ፣ የኦሮሞን ሰራዊት ያደራጀ ነበር። ግን በዚህ ከለውጡ በፊት በነበረው እንቅስቃሴ ለብቻችን ሄደን ምንም ማድረግ አንችልም፣ አንድ ላይ ሆነ እንደ ኢትዮጵያዊ አብረን እንታገል ብሎ ፈር ከቀደደው በቅርብ ጊዜ ነው ያረፈው። በእርግጥ እሱን ያስተመመው ጓደኛው ባለቤቴ ነው። ብቻውን እዚህ የሚኖር ቤተሰቦቹ ሀገር ቤት ያሉ አንድ ቤተሰባችን ነው። ቤተሰብ ነው፣ እዚህ ሀገር ነው የተዋወቅ ነው። ግን በጣም ቤተሰባችን በቅርብ ጊዜ ነው ያረፈው እና በተረፈ የኔ ዋናው የመኖሪያችን የኑሯችን የገቢ ምንጫችን ይሄ ነው። የኛ ቢዝነስ የሚባለው ኦዳ አካውንቲንግ እንደ ታክስ ሰርቪስ ነው። የኛ ቢዝነስ እንግዲህ በዚሁ ኦዳ አካውንቲንግ እንደ ታክስ ቢዝነስ ነው። እዚህ ውስጥ ብዙ የዚህ ሀገር የኢትዮጵያውያኖች ብዙ ደንበኞች አሉኝ። እነሱ እንግዲህ እንዳልኩ ቅዳሜና እሁድ ከሰኞ እስከ አርብ ደግሞ ማታ ወደ ቤት ስገባ ያውቃሉ ስኬጁሌን ጠብቀው። ብዙውን ጊዜ ትንሽ ነው ቤት የሚመጡት፣ ኢሜይል ያደርጉልኛል። በጣም ደግሞ ማመሰገን የምፈልገው ከሌላ ስቴት ሰው አጥቶ አይደለም፣ በቃ በዚህ በኩል በብዛት እምትሰሪ እኮ አይመስለንም እኛ እኮ በቃ አንቺ አክቲቪስት ብቻ ነው የምትመስይን እያሉ ሲያውቁ ከሌላ ስቴት ሰፖርት የምታደርጉኝ ኢቬን አድርጋችሁ ጠብቃችሁ። እንግዲህ ደንበኞቼ በብዛት የዚህ ሀገር ሰዎች ናቸው። እንዲሁም ኬንያዎች በጣም ይበዛሉ። ከአፍሪካ ኬንያ፣ ጋና በጣም ነው ማደንቃቸው። ናይጄሪያዎች በጣም አሉ። ሁላቸውንም ይህን ሰርቪስ እንግዲህ የምትፈልጉም ያው በሚፈልግ በቀጥታ ማግኘት ይችላል። አካውንቲንግ እና ታክስ ሰርቪስ የሚፈልግ በቅርቡ ደግሞ ሰፋ ብሎ በዌብሳይት ይመጣል ሙሉ መረጃውን ለማግኘት። አዎ፣ ከአስር አመት በላይ ነው ስራውን የምሰራው። ግን ፐርታይም ስለሆነ ነው የምሰራው፣ ብዙ አድቨርታይዝም አላደረግኩት። አሁን ከቤት ወደ ውጪ ለማውጣት ከቀጥሮ ከመስራት የራስን ወደ መስራት እና ቀጥሮ ወደ ማሰራት ልሸጋገር ፕሮግራም አድርጌ እሱን እየሰራሁበት ነው። ይህን ይመስላል። ያው የቤታችን ደስ የሚለኝ አሁን ከኮቪድ ወዲህ ትልቁ ስጦታ ከቤት መስራት፣ ከቤተሰብ ጋር ቁርስ በልቶ ምሳ በልቶ እራት በልቶ ልጆች ደግሞ ትልቅ ፓርክ አለ ከዚህ ጀርባ እነሱን ይዘው ሄዶ አብሮ መጫወት። ኮቪድ ብዙዎቹን ቢጎዳም ለኔ ግን ተጠቀሙም አሉ። ያው ናይስ ቴንክ ዩ ቤኪ፣ በጣም እናመሰግናለን።
እንግዲህ በስካውን በነበረ ቆይታችን ደስተኛ እንደሆናችሁ እርግጠኛ ነኝ። የመጨረሻ ማጠናቀቂያችን እንደም እንግዲህ እንደምታዩት በጣም በሚያምር እንደምታዩት ኢትዮጵያ ይመስላል ወይዘሮ ራሱ ኡፍ ተንትኑ በቃ ብሪዚንግ ደስ ይላል። እንዴ ነው ብዙ ጊዜ ታከብራላችሁ እንደዚህ? አዎ ወና መፍላት ወዳለሁ። በረንዳ ላይ ምናናችሁ ከሰው ፈልጌ? አዎ ኢትዮጵያኖች አሉ እንዴ ጎረቤት? ኢትዮጵያኖች በቅርቡ ይሉ ቡና ጠጡ ምናምን የለም? ቡና ጠጡ ሳይሆን ከሌላ ብሎክ ይመጣሉ፣ ከወደ ዋይቶክ ይመጣሉ። እነሱ ያው በጣም ምንባባ እንጂ እንደዚህ አሁን ጎረቤት ልጆች ምናምን አብረው ነው የሚጫወቱ ነው ይሮና ማለት ነው። ኢትዮጵያኖች ግን እነዚህም ስለሚወዱት የኛም ቡና የኛም ምግብ የባአል ሲሆን እጠራቸዋለሁ። የኢትዮጵያ ባአል ሲሆን በጣም ምግባችንን ይወዳሉ፣ ቡናውን ይወዳሉ፣ ሽታውን ስለሚወዱ የዚህ ሀገር ሰዎች አሁን ሽታው ይጠራቸዋል። አሁን ምናልባት ዛሬ ምን አላት ሳትነግረን እያሉ ሳብ ላይ ካሉ ያው ብዙ አይመችም እዚህ ሀገር ቢሆንም ባለው ነገር በሰበብ እኔ ሰበብ እፈልጋለሁ። ለመደሰት ቡና ለማፍላት ለመጨፈር ሰበብ እፈልጋለሁ። ሰበብ ደግሞ ሞልቷል። የልጆች ልደት አለ፣ በዓላቶች የአሜሪካ አለ፣ የኢትዮጵያ አለ፣ የሁለቱንም ስላለ ብዙ ነው ያለው። ብቻ እስቲ ስለ ልጆች ስለ ቤተሰብ ስለ ባለቤትሽ እንኳን አንድ ከተጣበሳችሁት እንደው ጀምሮ አውርተሽናል። እስቲ ስለ ልጆችሽ እናውራ። ቤተሰብ አፍርታችኋል? ልጆች አፍርታችኋል? አዎ አራት ልጆች አፍርተናል። የመጀመሪያ ልጃችን ኮሌጅ ነው ያለው። ታይ እንጂ እዚህ ነው የተወለደው? እዚህ ነው የተወለዱት ሁሉም። ሁለተኛዋ ዘንድሮ ልትገባ ነው። ሶስተኛው ገና ሰባተኛ ክፍል ነው። የአራተኛውና ደግሞ ማጠናቀቂያም ለማለት ያስብላል። ስማቸውን ቅድም ስጠሪያቸው እየሰማው ነበር። ባህላዊ ስም እስቲ ፈይሳ። የመጀመሪያ ልጃችን ፈይሳ ነው። ምን ማለት ነው ፈይሳ? ፈይሳ ማለት አዳኝ ማለት ነው። ምንድን ነው ፈይሳን እርጉዝ ሆኜ እኔ በጣም ያመኝ ነበር። ዘጠኙንም ወር ያሳለፍኩት ጆርጅ ዋሽንግተን ሆስፒታል ነው እና ልክ ፈይሳ ሲወለድ ዳንኩኝ። ተነስቼ ሻወር ወሰድኩኝ። ቀና ማለት ያቃተኝ በጣም ከባድ ነበር እርግዝናው። ከዛ በፊትም የእርግዝና ችግር ነበረብኝ ኢትዮጵያም። ልክ ፈይሳን ስወልድ ተነስቶ ቀና ብሎ መሄድ ነበር የናፈቀኝ። እሱ እንደተወለደ ቀጥታ ተነስቼ ሻወር ወሰድኩ። ዋው! ከዛን ፈይሳ አዳኝ አዳኝ ማለት ነው። ሁለተኛዋ ዱሬቲ ናት። ዱሬቲ ማለት ሀብታም እንደ ማለት ነው። ለምን ዱሬቲን ስወልድ ከአካውንታንት ሆኜ ሰራ ነበር። ያው ከሰቨን ኢለቨን ስራ ወጥተን ወደ እዛ ስለተሻገረ ኦኬ፣ ለዛ ዱሬቲ ተባለች። ሶስተኛ ልጃችን ደግሞ ጉታ ይባላል። ጉታ ጊዜ የዲሲ ቤቱን ገዝተናል። እኔ ተምሬ ተመርቅ ያለው መመረቅ ብቻ አይደለም፣ በስራ ቦታ ደግሞ እድገት ደረጃ አግኝቼ ወደ ማናጀርነት አድግ ያለው። ሁለቱን ልጆች ስወልድ ባስ ነበር የምጠቀመው ከትምህርት ቤት ከስራ። አሁን ሶስተኛ ልጅ ሲመጣ መኪናም አውጥቼ መኪና መርዳት ተጀመረ። ስልክ ደግሞ የተቀጠርኩበት መስሪያ ቤት ሴልፎን ሰጠኝ። እኔ ቆጣቢ ነኝ። ሆነ አካውንታንት ሆኜ ሴልፎን የለኝም፣ አካውንታንት ሆኜ መኪና የለኝም። ለምን ለፓርኪንግ ለኢንሹራንስ ከምከፍል ዲሲ መኖር ትልቁ ጥቅሙ በባስ ወዲህ ወዲያ መሄድ መቻሉ እና አዎ ቁጠባም ስለሆነ ኑሮ ገና ቤት ለማሰብ ለመግዛት ስለምናስብ መቆጠብ ስላለብን ያው አካውንታንት ሆኖ በባስ በመኪና ሄድኩ ነኝ። ያውም ስማር አስበው ከዩዲሲ ሃዋርድ ዩኒቨርሲቲ ላይብረሪ እስከ 2 AM ስለሚሰራ እዛ ለጥናት ሄዳለው። በዚህ ላይ ደግሞ አጥቢ ነኝ። የልጆቼ በፎርሙላ አላደጉ እና የጡት ማለቢያ ቢሮም ሲሄድ ትምህርት ቤትም ሲሄድ አልቤ ማስቀምጥላቸው። ማለቢያው ደግሞ አይስ የራሱ በረዶ ክፍል አለው። ይከብዳል ከመጽሐፍ ጋር። እንደዛ ነው እንግዲህ ሁለቱ ልጆች። ስለዚህ ሶስተኛው ጉታ ሞላ። በቃ አሁን በሱ ጊዜ ተመረኩኝ፣ መኪናም ተገዛ፣ ቤትም ተገዛ። አራተኛው ቤካ ነው። እሱ ቤካ የአባቴን ስም ነው የወሰደው እና ጋን አራተኛውን እርጉዞኜ የአባቴን ስም ወይም በባሌ በይቴ ስም መጠራት እፈልጋለሁ ከአያት ይልቅ። እንደምታየው በአሜሪካ እንደምታውቀው በአያት ነው የምትጠራው። በአባቴ ስላልተጠራሁኝ የአባቴን ስም እንደ ማስታወሻነት ቤካ አዋቂ ማለት ነው የአባቴ ስም።
ስለዚህ የሚባለው ነገር እውነት ነው ማለት ልጆች ሲወለዱ ብለሲንግ ነው ይዘው ነው የሚመጡት ብዙ ነው ይዘው የሚመጡት ይባላልና ስለዚህ አንቺ ጋር ሰርቷል በጣም ሰርቷል ልጅ ራሱን እድል ይዞ ይመጣል ወላጆቻችን የሚሉት እሱን በትክክል ሌላ ደግሞ እኛ የተማርነው መጀመሪያ ሰው መቀበል አሜሪካ ሲጀምር በደባል ህይወት በኖርንበት ሰዓት ነው እና በጠባብ ቤት በደባል ጀምረን ነው መስጠት ሰው ማገልገል ከእግዚአብሔር እንደሚሰጥ ያየንበት ነው ሰው ስላልን ብቻ አይደለም በተለይ ሰው መቀበል ሁለት ልጅ በአንድ አፓርትመንት ውስጥ ይዛ ሶስት አራት ሯጭ ያውም ግርምሶች በአንዴ መቀበል ቀላል አይደለም ያ ስለሱ ለማጣ ነበር ብዙም ጊዜ አግኝሻለሁ የሩጫ ፕሮግራም ላይ ሲኖር ከብዙ አትሌቶች ጋር አይሻለሁ እኔ ምራሴና ብዙ አትሌቶች አንቺ ጋር ይመጣሉ ያርፋሉ እንዲሁም ደግሞ መተው ሲሸኙም ተስተንግደው የሚሄዱም አሉ አዎ ምን ያህል ቅርርብሽ ምን ያህል ነው አትሮጭም ነበር አይደል ኢትዮጵያ እኔ አሮጥም ኢትዮጵያ አጋጣሚ የመጀመሪያ ሯጭ ሲመጡ ገና የመጀመሪያ ልጃችንን ወልደናል ሁለተኛዋን ርጉዝ ነኝ በዚህ አካባቢ ለውድድር መጡ ሶስት ነበሩ አራት ነበሩ አንድ ትንሽ ቤድሩም ላይ ያለን ታቃለ ወን ቤድሩም ላይ እዚህ መቅረስ ሲፈልጉ አንደኛው መስራ ቤት እኔ አብሬ ከመሰራው ሰው ነበር ወንድሙ ወንድሜ ይመጣልና ለሩጫ ተቀበልናለ ያው እንግዲህ እንደማንኛውም ዲሲ የሚመጣ እንግዳ ነው እንጂ ተቀበልኳቸው እዚህ ይቀራል መሰለኝም እዚህን ቀራለን ሰው ሲል ደሞ ያው ለመቅረት የሚያስፈልገውን ታቃለ እዚህ በተለይ አሳይለም ጠይቀው ተሳክቶላቸው ስራ አግኝቶ እስኪወጡ ድረስ መንከባከብ አለብን ያኔ ነው ሰው በጣም በብዛት ባንዴ 3 ባንዴ 4 በብዛት መንቀበለው ራጮችን ነው ከዛም በኋላ ደሞ የራጮች የሆኑ ወይም ሚስቶቻቸው መተው ወልደው ይሄዳሉ እኔ ጋር እነሱም አለ ያው በእነሱ የተነሳ ነው አሁን ራጮች ቀርሞኔ ጋር መተው ስለቆዩ የነሱ ጓደኞች ሲመጡ ዋሽንግተን ዲሲ እና አካባቢ ደግሞ እሷ ተቀበላለች ስለሚባል አንዴ ስም ስለወጣ የመጣውን ለመቀበል እድለኞች ነን በተለይ ሀገር ያገርን ባንዲራ ዓለም ላይ ያውለበለቡ ታዋቂ በኢትዮጵያ ደረጃ በዓለም ደረጃ ታዋቂ ሆኑትን ተቀበላ ታዋቂዎች እንደወጣውም ከታዋቂዎች ውስጥ እሺ ከታዋቂማ ደሬ ፍቅር ደራቱ ፍልቅልቋ ነው ቀነኒሳ ደብ እዚህ ከመጡ የዲባባ ብዙ ሀገርን ያስጠሩ ብዙ ናቸው ናይስ እንዲም ደሞ አንደኔ እንኳን አንድ ሁለት ሶስት ቦታዎች ላይ እቺሻለሁ ዝግጅት ላይ ዘፈን ትወጃለሽ ወይ ጭፈራ መዳህቴ ነው እኔ ከሙዚቃ ጋር ያለሽ ቁርኝነት እንዴት ነው ከሙዚቃ ጋር በጣም ወዳለሁ ለምሳሌ አሁን እንዳልኩ ገበያ አራዳ ሰፈር እኔ የኛ በረንዳ ፊት ለፊት ላይ ሙዚቃ ቤት አለ እና ሁሉንም ሙዚቃ ሳደምጥን ያደኩት አማርኛውን ኦሮሚኛውን አፋን ኦሮሞ የጉራጌኛ የትግርኛ ሁሉንም በአጠቃላይ የሞሞሪው ከኔ ጋር ነው ያደገው እና ሙዚቃ ቤቱን አስተውሳለሁ የዳጮ ሰጋቤት ቀጥሎ ነውና እዛው ሰጋቤት አለ እንግዲህ ኮልፌ በጣም ትዝታል ታበጣም ነው በመረምጣ ተጠብሶ ከገበያ ወጣ አንድ ጎረስ ብሎ የሚመለስበት የነሸምሱን ጮና ቄቤ ተነስተይደ እና ያንን እንደዛ ስላደኩኝ ሙዚቃ በጣም ወዳለው አርቲስቶችንም በጣም አደንቃለው በተቻለ መጠን ሙዚቃ አርቲስቶችን እነዚህ ራጮች ከጓደኛሞችም ስለሆነ ልፋታቸውን በጣም እረዳለሁ ሰው ያለቀውን የበሰለውን ብቻ ነው የሚያውቀው ግን ከአትሌቶች ጋርም ያለውን ልፋት አብሬ ኖሬ ከኔ ጋር ኖረው ልፋታቸውን አይቻለሁ ሙዚቃ የሚሰሩትም አርቲስቶችም ከኋላቸው በጣም ከባድ ስራ ነው ያለው የማናደነቂ ነሽ በጣም ከአርቲስት ከሙዚቀኛ ሁሉንም አማርኛውንም ትግርኛውንም ጉራጌኛውንም ኦሮምኛውንም እንግሊዘኛውንም በለሻል እስቲ ከአፋን ኦሮሞ የመጀመሪያው የጥላውን ገሰሰን ነው መጀመሪያ ካሁን ካወጡት ደሞ እኛ ካሳደግናቸው ያመር አዶጋችን አጫሉ እንደሳ በጣም ነው ወደው በጣም ነው ማከብረው ሙዚቃውን ተዝታ ሚዘፍ ነው ከህይወታችን ጋር
የሚመሳሰል ስለሆነ ስለኛ ታሪክ ነው አብዛኛው በተለይ ደግሞ አምቦን ሳያነሳት ያምቦ ልጅ ነው ቋጫሉ አይደል ጎረቤት ነን አብሮ አደግነን አዎ ነው እንዴ አዎ ግን በጣም ታናሽ ነው እኔ ከትልቅ ወንድሞ ጋር አብሮ እድሜያችን ቀረረባችን እንጂ አንድ ላይ አንድ ሰፈር ነን አንድ ሰፈር ነን አራዳ ኮልፌ ኦኬ ልጅ የሆነ ታቂው ነበር አዎ በጣም ትንሽ ሆኖ ምናምን ያንጎራጉር ነበር አዎ ጥጃ ሲጠብቅ እዛ እኛ የነሱም የኛ ቤት ከከተማ ዋና ከተማ አለ ከከተማ ደሞ ጫፍ ላይ የለም ከኛ በኋላ በዛን ጊዜ የነበረው እርሻ ነበር እኛ ወሏችን ትንሽ ሆነን አለልቱ ምትባል ድብድቤ ኤሪያ ምትባላለች ጥጆች የምንጠብቅ ሁሉ ቃ ደሞ ከተማውን ለሁለት የሚያካፍል ወንዝ ነው ትምርት ቤታችን ደሞ እዛው ዶሊመል እዛው ስለሆነ ያ ሁሉ ቃ ወንዛችን ትምርት ቤታችን ሎሚ አለው ችግኝን ተክላለን ብዙ ተዘታዎች ልጅነት ተዘታዎች አሉ ጥጆች ጥበቃ ሱም ይጠብቅበት አካባቢ ድብድቤው የሁሉ ቃው ውስጥ ነው ካማርኞቹስ ካማርኛ በጣም የምወደው የኤፍሬም ታምሩን ነው ተዘታዎቹን በጣም ወደዋለሁ ቀጥሎ ንዋይን በጣም ወዳለሁ የንዋይም የሀገርም የተዝታም ስላለ እንደገና ደግሞ አሁን እንትም ቢሆንም ፓስተርና ዘማሪ ቢሆንም ያቢቶ ከበደ እሱን ደግሞ አዎ ያቢቶ እሱም ያቢቶ በጣም ወዳለሁ እሱን በቃ በጣም መላልሽ የማዳምጠው ያቢቶ ከበደ በተለይ ባሌ ስራ ላይ በነበርኩ ብቻኛ በነበርኩ ጊዜ ያኔ ኮሲብራ በጣም ወድ ነበር ያኔ ኮ ሀሳብ ያንተ ጋ ነው ስለዚ አግኝቻቸው ታቀለሽ እዚህ ኮናቸው ያለሽ አዎ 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 ፓስተር አብቶን በጣም አግኝቻቸው አቃለሁ እንጠያየቃለን አድናቆቴን አንዴ በስራ ላይ ተገናኝተን አይሱ የሱ ነብይተውን ሹ ብለውኛል እግዚአብሔር አገልጋዩ ነብይ እንትናም የሳቸውን ኮ ወርሶ ንጉሱ አዎ ከሱ ጋር በጣም ንጉሱ አሁንም ይሰራል አሁንም አለ አዎ አገኘዋለሁ ያው እኔ ከሽ ስል ስቴጅ ላይ ነኝ ስለዚህ ንጉሱ ያኔ ለኦሮሚያ ቲያ የመጡ ጊዜ ነው ጃምቦ ጆቴ አጫሉ እንደሳ ንጉሱና እንዲሁም አቡጅ ዘለቀ አዎ አይሪማምበር ያኔ በጣም ሙዚቃ በጣም ወዳለሁ ያው እኔን ስቴጅ ላይ ነው የምታይ ሰው አይ ነው እኔ እኮ አይሻለሁ እዚህ ጊዜና ደስ ይላል ሌላው ቀደም እንዳልሽ ብዙ ነገር በዚህ በአካውንቲንግ ሙያ ላይ ምናምን ያሉት ሰዎች እንደምትረጂ ተናግረሻል ግን ደግሞ ከዛ ውጪ ደግሞ እኔ ማቀው ሰዎች የሚነግሩናል እንዴ በኮሚኒቲ ሰርቪስ መሰጫቸው አሉ በህክምና የተቸገሩ ሰዎችን ትረጃለሽ ምናምን ስለሱ እስቲ ከዛኛው ከአካውንቲንግ ውጪ ኮሚኒቲ ሰርቪስ ላይ ስላለሽ ነገር ትንሽ ነገር አው እንግዲህ ይሄ ሰውን ከመቀበል ሲታመሙ በማስተማም ምንድነው እንግዲህ ጊዜ የለም እንደምታዩ ግን ላብቃቃ ካል ከታብቃቃለ ኮሚኒቲ ኦሮሞ ኮሚኒቲን እኔ ለ14 አመት ነው ያገለገልኩት አንዳንዴ ብዙን ጊዜ ትሬጀረር ሆኜ ነው ከዛን ኦዲተር ሆኜ ወይም ኮሚቴ ውስጥ ብዙ አገለግላለሁ አጋጣሚ ሆኖ የኛ ትውልድ በትምህርትም በስራም በጉብኝትም የሚመጣለ በህመምም ያው እሱ ግዴታ ነው ያለውን እኛ ምንድነው ትልቁ እኔ ማረግ አይደለም እኔ የኔ ስራ ሰው ወይ በተለይ ፌስቡክ ከተጀመረ ሚሴጅ ያረጉኛል ወይ ደግሞ በሰው ይደወልልኛል ሄዶ ተቀብሎ ካየር መንገድ አምጥቶ ሁሉ ነገር የሚያደርገው ባለቤቴ ነው በተለይ እዚህ ሀገር አሰለም ለሚጠይቁ ታስበው ኢሚግሬሽን ወስዶ ለጠበቃ ጋ ወስዶ ሁሉ ነገር አብስሎ የኔ ስራ እሽታ ነው እንጂ ስራውን የሚሰራው የሚያገለግለው ትልቁ እንደሸመስዶ ባለቤቴ ነው ያው ሜሴንጀር ላሁን ስፖንሰር አጥተው የሚያጋጥሙኝ ልጆች አሉ መተው እዚ ከደረሱ በኋላ ተምረው ተለውጠው ስታይ እኔ ባለኝ እድል ባንድ ሰው ህይወት ውስጥ ለውጥ ማምጣት በጣም ደስ ይላል አዎ በጣም አዎ ታሞ የሚመጡትም ደግሞ እንደምታቀው ዲሲ ስለምንኖር ዲሲ ደግሞ ኢንሹራንሱ ያጠቅም ስላለ ያቺን በመጠቀም ያው ደስታ ስለምታገኝ ነው እንጂ ጊዜ ኖሮክ ወይ ገንዘብ ተርፎ አይደለም
ወነት ነው ደስታ ነው ትልቁ ነገር እና ያ ሰው ደግሞ ተሻሽሎ ድነው ቆመው አገር ቤት ሲገቡ ይሄ ደስ ይላል። እኔ የማዝነው ወጣት ሲሞት ብቻ ነው። በጣም የማዝነው አንድ አንድ ድንገት እዚህ ሀገር የተማሩት የሚሞትቡን አሉ። እሱም በጣም ማዝናለው። ደግሞ መርዳት የምትችለው ነገር እግዚአብሔር ነው አንተ ሰውን እንድትረዳ ሚልክል። አንዳንዴ አንተ ታቆም እኮ ሰው ዝም ብሎ ነው እንጂ እኛ የቅርብ እህት ወንድም መጥቶ ያመጣው ሰው የለም። እሱም ብዙ እህቶች አሉት፣ ብዙ ወንድሞች አሉት ባለቤቴ፣ እኔም አለኝ። አጋጣሚ ለሌላ ሰው ኢንቪቴሽን ስልክ ለጓደኛ ይመጣል ያገኛል። ለቤተሰብ ቀንቶኛል። ያ ምን አለ መሰለሽ፣ ብዙ ጊዜ እኔም አሁን አንቺ ባልሽው ነገሮች የተወሰነ ያለፍኩበት ነገር አለ። በተለይ ብዙ ጊዜ አዲስ ሰዎች ሲመጡ ነገ መድረሻቸውን አናቀውም። ለጊዜው ወይ ካለመርዳት ይሆናል ወይ ደግሞ ጊዜም ካለመቸት ይሆናል። ከተለያየ ምክንያት ሰዎች ጊዜ ያጡና ያንን ሰው መርዳት ሳይችሉ ሉዝ ያደርጉታል። ወይ ደግሞ ሌላ ሰው ደግሞ አጋጣሚውን አግኝቶ ያንን ሰው ይረዳውና ከሆነ ጊዜ በኋላ አንቺ የዛን ሰው የእርዳታ የምትፈልጊበት ጊዜ ይመጣል። ያ ሰው የት እንደሚደርስ አታውቂውም። እንደዚህ ገጥሞኝም ያየዋቸው ሰዎች አሉና እንደዚህ አዲስ ለሚመጡ ሰዎች በተቻለ መጠን ምንም እንኳን ቢሆን አሁን ትልቁ ነገር አቅም እንኳን ባይኖር ጊዜ ባይኖር እንደው ኢንፎርሜሽን በማድረግ በእንደዚህ ሄድ በዚህ ቦታ ትራንስፖርቴሽን መጠቀሙ እና ማሳየቱ በራሱ ትልቅ ነገር አለው ማለት ነውና እንግዲህ ከቤኪ ብዙ ነገር ትማራላችሁ። ፕሮግራማችን እንግዲህ ከማጠቃለያችን በፊት ቡናችንን እንጠጣ። በመጨረሻ ማመስገን የምትፈልጊያቸው ካለ ከባለቤትሽ ጀምሮ፣ ባለቤትሽ ብዙ መስዋዕትነት ከፍሏል አብሮሽ፣ እሱንም ጨምረሽ ሌሎች ማመስገን የምትፈልጊ ሰዎች ካሉ አመስግኚ። እንዳልኩት መጀመሪያ እኔ በጣም እድሉን ካገኘው እናቴ በህይወት ባትኖርም እንዳባትም እንደናትም ሁሉ ነገር ሆና ያሳደገችን እናቴ ሳታገባ አባታችን የተሰዋው እሷ 35 አመት ወጣት ሆና ነው። ከዛው ዲ ልጆቼን ይዤ ሌላ ሰው አላገባም ብላ እኛ ላይ ህይወቷን ያሳለፈች እናቴ ሳትማርም ከስድስተኛ ክፍል ማላለፈችም እናቴ ሳትማር ሳትዘልቅ እኛን በማስተማር ሴቶች ልጆቿ ሌላ አባት መጥቶ በእንጀራ አባትም እንዳይጎዱም ሌላ ሰውም ልጆቿን እንዳያዩም መስዋዕት ከፍላ ለሊትና ቀለፍታ ላሳደገችኝ እናቴ መጀመሪያ ለሷ ክብር ይገባታል። ቀጥሎ ከሁሉም በላይ ደግሞ እግዚአብሔር የእናታችንንም ልፋት መሬት ያልጣለ እግዚአብሔር ከመወደው ከማፈቅረው ሰው ጋር አገናኝቶ እንዲረዳኝ አርጎ ያንን ስላመቻቸልኝ ለእውነት እኮ እኔ እግዚአብሔርን በጣም በተዳሬ በተለይ በልጆቼ እግዚአብሔርን በጣም አመሰግናለሁ። ምክንያቱም ራሱን ሰጥቶ ባለቤቴ ይሄን አይል በተለይ አክቲቪስት ስትሆን የሚዲያ ሰው ስትሆን እንደኔ ሙያው አካውንቲንግ ውሎው ጭፈራ ለሆነ ሰው በተለይ የኛ ማህበረሰብ ስም ለሴት የሚሰጠው ስም ጥሩ አይደለም። ያንን ባለቤቴ ቢሰማም ባይሰማም የቅርብ ጓደኛ ሆኖ በሁሉም ነገር ላይ በመምከር ኮሚኒቲ ሳገለግል የሚችለውን እሱም ሰርቶ ስሰራም በተለይ ስራ ላይ የደከመኝን ይሄ አናሊቲካል የሚበዛው ስራ ነው ስራ በብዛት የምሰራው እሱን ልጆቹን ከመያዝ ውጪ ስራዬንም በማገዝ የቢዝነሱንም በመስራት የቤቱንም ሁሉ ነገር ባለቤቴ ያሌለበት እኔ ምሰራው ነገር የለም እና ከሱም አልፎ እኔ እሱ ጭፈራ አይወድም እና ለእኔ ብሎ ጭፈራ ቤት ያው እንደ ወጣቶች ከኔ ጋር እኔን ለማስደሰት ጓደኛ ሆኖ ፍላጎቴ እንዳይቀር የሚያስደስተኝ ነገር እንደማይቀር ቤት እንኳን ልጆች የሚጠብቁትን ቤቢሲተር ቀጥረን በጣም የቻለኝን ባለቤቴን በጣም አመሰግነዋለሁ። ጓደኞቻችን በተለይ ደግሞ ንጹህ ታዬ በጣም የምወዳቸው ከደባል ህይወት ተገናኝተን ህይወት ሰላም ሆነን ፍቅር ሆነን አብረን ተከባብረን የምንኖር በዓል ለራሳቸው ሳይበሉ ቀድሞ እኛ ጋር ነው የሚያከብሩትና እንደዚህ አይነት እህት እሷ ከጎጃም እኔ ከአምቦ ፍቅራችን ግን ከምንም በላይ 20 አመት በላይ እንደዚህ መኖር እና ብዙ ጓደኞቼ ከ20 አመት እና ከዛም በላይ ነው አሜሪካ ጓደኝነታችን
እነሱን በጣም አመሰግናቸዋለሁ። ለምን በፖለቲካ አስተሳሰብ እኔ ፖለቲካ ውስጥ ያደኩኝ እሳተፋለሁ፣ እነሱ እዛ ፖለቲካ ውስጥ የሉ፣ እኔነቴን ብቻ ፈልገው እንዳስተዳደግ በተለይ በዘመኑ ቋንቋ በብሔር አንገናኝም፣ በእምነት ካንዳንዶቹ ጋር ኦርቶዶክስ ስለሆንኩኝ እንገናኛለን፣ ካንዳንዶቹ ጋር አንገናኝም፣ ሙስሊም ናቸው። ከተለያየ ከወሎ፣ ከጎጃም፣ ከጎንደር ጉራጌዎች ግን በፍቅር ከዛ ጀምሮ እኔ ፖለቲካዬ እነሱን ሳይነካቸው እስከ ዛሬ ድረስ ከኔ ጋር እህት ሆነው አራሾቼን በጣም ነው ማመሰግናቸው። ቀላል አይደለም አሜሪካ አራት ልጅ መውለድ። እውነት ነው። ራሳቸውን ሰጥተው አርሰውኝ እስከ ዛሬ ከኔ ጋር ያሉት የአሜሪካ እህቶቼን በጣም አመሰግናቸዋለሁ። ቴንክ ዩ። ምስጋናው ይድረሳችሁ። እንግዲህ አሁን መስጋገን ግድ ነው። ተመልካቾች እንግዲህ ዛሬው ፕሮግራማችን ይሄን ይመስላል። በጣም ብዙ ነገር እንደተማራችሁበት እርግጠኛ ነኝ። ከቪኪ ጋር በጣም ብዙ ነገር አንስተን ተጫውተናል። እንግዲህ የመጨረሻው ማሳረጊያችንም ያ ቡና መጠጣት ነው። ጥሩ ነገር ተመግበናል፣ ጥሩ ተጫውተናል፣ ጥሩ ነገር አስተምራናለች። ቸፔ ሚዲያን ሰብስክራይብ አድርጉ፣ ተከታተሉ፣ ትማሩበታላችሁ። ትምህርታዊ ነው፣ አያነካካም፣ ፖለቲካ አይደለም። ይሄ ማህበራዊ ነው፣ ኑሯችን ነው፣ እንማማርበት። በደንብ ተከታተሉ። ጥሩ መንገድ ይዘሃል። ቴንክ ዩ። እየሞከርን ነው። ሳምንት በሌላ ፕሮግራም እንገናኝ። ቸፔ ሚዲያ ዩቲዩብ ቻናል ሰብስክራይብ አድርጋችሁ ሰብስክራይብ አድርጉ ካረጋችሁ ታተርፋላችሁ። ለዛሬ የነበረን ፕሮግራም ይመስላል። ሳምንት በሌላ ፕሮግራም እስከምንገናኝ ቸርን ሰንብት።